ምንድነው የታቀደው ህዝቡ ለምንድነው ይፈራው የሚለውን ለማያነቡ ሰዎች ዛይ ቴሌግራም ላይ ጽፈዋለሁ ለማያነቡ ሰዎች ለምን ህዝብ ይፈራው አሁን ነብይ አህመድን ይፈራው ለምንድነው ኦዴድን ይፈራው ለምንድነው የሚደነግጠው ለምንድነው ቤቱ በላዩ ላይ ሲፈርስም የሚለው ለምንድነው ራሱ የሚያፈርሰው ለምንድነው ሰው ሄዶ ሰው ራሱን የሚያፈርሰው ትንሽ ህንጻ ቤት ያለው ግሬደር አምጥቶ ራሱን የሚያፈርሰው እቃውን የሚያወጣው ራሱ አይናገርም አዚም እንዳለበት ሰው ጻጥ ብሏል አጥራቹን እንነካለን ብሎ አፈርሶ ነበር አጥሩን ከነካ በኋላ መልሶ ካጠሩ በኋላ አሁን ደውመጡ ቤታቸው ነው የናደ ያለው ሰው ጻጥ ነው ያለው የት እንደሚሄድ አይታወቅም ግን እቃውን ጭኖ ይሄዳል የት እንደሚያፈርስ አይታወቅም ግን አፍርሶ ይሄዳል ጭካኔው ጭካኔ አይመስላችሁ እኔ ራስ ዳሽን ሄጄ ነበር ባለቤቴ ደግሞ አክሱም ማነት ግሸን ሄዳ ነበር ጥር እግዚአብሔር ያሳያችሁ እኔ ራስ ዳሽን ከየኔታ እዝራ ሐዲስ የጎንደሩ ሊቅ በረከታቸው ይደርብና አርፈዋል ብፁዕ አቡነ ኤልሳ እንደገና ደግሞ ሌላ ማን ነው እንደዚህ ሆነን ሄደን ነበርኛ ብቻ ወደ ጎንደር ሄደን ነበር ራስ ደጅን ቅዱስ ያሬድ ደብረሃዊ እና እኔም ስልክ አይሰራም የባለቤቴም ስልክ አይሰራም ምን አደረጉ መጡን ጣራ ላይ ሰፈሩ አሉ ሱቃችን ማሽኑ ውስጥ ነው ያለው ንብረቱ ውስጥ ነው ያለው አንድም ነገር አልወጣም አውጡም አላሉ መጥተው ብቻ ጣራ ላይ ሰፈሩና መንቀር ጀመሩ ከዚያ በኋላ እዛ ሰፈር የተሰበሰበው ህዝብ በሙሉ መጣና የለም ዘመዴ ዘመድኩን የለም ሰው እንፈልግ ምታፈርሱ ከሆነ ሌሎቹን አፍርሱ እሱ ገዳም ሄዷል ባለቤቱም ግሸን ሄዳለች ስለዚህ ባካችሁ ተባሉ እነዛ አፍራሾቹም ያቁኝ ስለነበረ እሻሉ አንድ ጓደኛዬ ተጠራ ኃይሌ የሚባል መጣ አይሱዙ መኪና ይዞ መጣ ቤቱን ሰብረው ቁልፉን ሰብረው ገቡ የሰፈሩ ሰው ጊዮርጊስ ሞቢል ታቁ እንደሆነ የሰፈሩ ሰው ጫዋ ስለሆነ የሰፈሩ ሰው ይወደኝ ስለነበረ አንዲት ወረቀት አንዲት ንብረት ሳትበላሽ ሳይጠፋ አምጥተው ግቤ ላይ ዘረገፉት እኔ ስመጣ ሱቅ የለኝም በቃ እንደዚህ ነው ኢትዮጵያ እንትኔ ነው በቃ ሱቅ የለኝም እና ስመጣ ፈርሷል ባለቤቴም ስትመጣ ፈርሷል ኢትዮጵያ ላይ የወደቀው እንደዚህ አይነት ጉድ ነው በእኔ የደረሰውን ነው የምነግራቸው እኔ አንድ እሱን የደረሰብኝ ባለቤቴ ግን መርካቶም ነበራት ሱቅ እና ከዛዛ አርብ ለተመጡና ሐሙስ ለተመጡና እና ፈርሷልን በዚህ ሁለት ቀን ምናምን አላት እና ምናምን ብላ ነገረችኝ ሐሙስ ለት አርብ ስትሄድ ጣራ የነቀሉ ነው ከዛ አረ ድረስልኝ ቃውን እናውጣለች እንደገና መኪና ይዘን ሄደን አምጥተን አስቀም እቤት አስቀመጥ ነው ቃውን ማለት ያለቀ መጡና አፈራረሱት ሄዱ ከዛ እንግዲህ አንቺ እዚህ ስሪ እኔ ደግሞ ሌላ ስራ ፈልጋለሁ ይሄ ሌላ ስራ መጻፍና ያንን ቲያንስ ጀመርኩ ማለት እሷ ጌልጌላን ራን እንድታረግ ማለት እሱንም ተከትለው መጡ አሁን ሽንት መስኛ አደረጉት ያለፉትን 9 10 አመታት ሽንት መስኛ አልሰሩበት ዋናው ነገር እየተከተሉ ማስጨነቅ እየተከተሉ አንጉልፋቶ ማድረግ እየተከተሉ ቤተሰብ መበተን እየተከተሉ ዲሞራላይዝድ ማድረግ ሞራሉ ስብርብርብርብር እንዲል ማድረግ በሀገሩ ተስፋ እንዲቆርጥ ማድረግ ነገን እንዳያስብ ማድረግ ይሄን የተያዘው ለምንድን ነው ግን ሰው የፈራው ምን ያድርግ ሰው የፈራበትን ምክንያት ነው መነጋገር ያለብን በብዙ ምክንያቶች ቢኖሩም አንደኛ የሚጠቀሰው ምክንያት ስላለ እስቲ ይታያችሁ 13 አመት አረብ ሀገር ሰርታ 13 አመት ፈግታ ላቧ ጠብ ብሎ የልጅነት ወዟ አልቆ በአጥንቷ ቀርታ ያንን ከአረብ ማዳም ጋር ተጨቃጭቃ እሳት በልቷት ከማዳም ልጆች ጋር ተጨቃጭቃ አንዳንዶቹ ማዳሞች ደግሞ የቤት ሰራተኛን እንደ እቃ እየተዋዋሱ
أبغوت بيت لج بيت زمد بيت يسطو طاري يولو ولو قرقدة يولو ولو حيا سلاسا كفل يولو ولو عم بزي برمدان وقت دقمو بس عطت دو مقبو مقبو كاللك أبوالا اكاتبو ريسات شو عالقالا يودك أسرتو يلي جنة وزات شو عالكو تدار سايزو لج سايزو ياتين سبسبو بيت سرتو بك أنك أريوتين أسر ما يامتم أمستامتم لنور استيسو بيتي عرف في بيلم تابلو اكزي أبيركك أناتشو بالاق بتو لجول دو عراسو نو بيت لاي تكمتو غريدر متو سيافر صوتا ملكتو أكستير لاتشو أبغو تير لاتشو وندمير لاتشو إهي تير لاتشو لاباتشو انت أبادر قومتو اند وند اند برت سرتو أريجيزين لجينا صادق بتعلو مت علي علين بيت كريستيان يتسلمك مسجد يسجدك إنه راح لو بلو يمت وسيتو تنلم تلم ما أدري كريستي إزاي بقى سجدك تلم ما أدري إيه اللي مناتي منفسنو إيه يسيت عن منفسنو إيه يتكان يا عرمني منفسنو إيه يا عوري منفسنو يا عوري منفسنو بس أنفسهم تكاني نو جيت أسرع له هي هاجرن داينورو وجنن داينورو هجن دايوك سرعت بهجم لك بلا توم ما تاسكومت فرد بيت دانيا وراسو هجم ما يكبر بوليسو هجم ما يكبر بهجم لك ستلوت ميسك باتشو عوري عوري زمني لم نوصوي فراو بدل عليهم من نجاكر أكيد وده تيك توك سينما تا ملاتو ينن وده تيك توك سينما تا جم من ناوراو نجار عدري سن ممتع تعلب يم من ناوراو نجار عوك أرمون علب يم من ناوراو نجار ليلى ولما كافل أنا ببن ممتع تعلب ليلى ولما كافل عوك أوتشنت أيك أن سمتن ينسون توفوت أنا ببن ينسون إنترفيوت ينسون نجروت عدمت أرمون علب أني أردت شيء سدس متوسو كنت بلو يسمعين ولات نتب ولات ميلين سو تاب تابار قوينيا كتا چاها منامين شي سو دمو كوبي لينك عروال وانم كوبي لينكون كتون ايو اللاز بتك امتو يسمعين ايو اللاز بكوت بلو ياي بوال تلاوران لتا يقبام لات دامتا يقبال اه بلو لي سمعين يقبال جيزي ودنو جيزي ونو مبلابت جيزي ونو مكورت مبت يزاري عمت يزاري ولت عمت مياستاوسا ونقر منقر عالبين همامون شكرون منقر عالبين رررر مالت عالبين ترررر مالت عالبين مسعف عالبين يما يصفصو ورينيا وري بيتشا ماورات من دنو ايو عمت اسك عمت اسفالو بروفيسورو چو لمن عطصفهم دكتورو چو لمن عطصفهم انجينرو چو لمن عطصفهم لمن عطصفهم لم مسعف عطصفهم تلالك انفرستي تمراتشو انتو تبلاتشو ايه نوراتشو لمن اتصفهم صوص متوس لسا امستكن عندكن سالا قارتي يصافكنو زاري مصفوها ديسنو نجم مصفوها ديسنو تنقو ديام مصفوها ديسنو لمن اتصفهم انانتي تماراتشو ورقة تهالاتشو لمن اتصفهم بس انت مكراتا لمن اتشو متمتو باتسب سبالي سدس دقيقة عورتو لمورد بس انت لديك اتلمناتو لمتمتو بات انترفيلا يوتيوب لاي املاتو تلفات داتو كم نغر سايون يمي كفافل يمي عنس سايون يمي عفرس قالتنا اقراتو كم تردو لمن تزقايتاتو عتصفو لمن عتصفو لمن سون ديانا بلاتو عتادرقو إننا انتنا كبابيو ملوت انشلال لمن هو ده تيك توك مات متوت بروفيسور قالي دكتور قالي لمن هو ده تيك توك مات متوت هزوي الله عن تيك توك لاين لمن هتموت كلانه تكنولوجيك كلانه بيتوس كفت تدرجو سلك عند سلك أسفل لقال عند أكاونت أوتو كذا بوا لا بزيك أنا مات قالو بلو مجمرنا يمجمر يأكلن أراس سولي الدم بتيجلا بمية تلو أرات متوس سولي الدم بتيجلا كذا سدس متوس سولي الدم بتيجلا كذا شي ولا تشي دار إن أنت بروفيسور وش إن أنت دكتور وش إن أنت يا بوليتيكا
ساينس ليكان لمن كرباتشو إيهنن وطاتا تيزوتم إيهن نزب لمن هاتيزوت هاگرون تاريكون باهلون لمن هاتنا قروتم تدبك آتشو وريكا متاوهو تدبك آتشو نوريوانا بيت قبتاتو كوش ملاتشو جيزياتشون كم متاتفو موران لمن وطاتنو لم بك بك آتنو انت زي متعيري چالا سيزي سن الناقر أدمتنا من الناقر ويانا ببنون يسمانون سانواش ودي ودي سانن نارغان سيزي زاريني لمن فراني ميلون نمات بيتو يفرسان آو كرسي يتنادن آو هلو نقري يتفان آو حزبو قل من فرا فرحات كيتني متابن فرحات ديتني نقسبن يميلون نقر نمات من فيه لا سايب مفلقو مالت عنالو شوق سوالو وكساو تقابينو لو كساو كن مخنياتي أكربو يا دي ساباز مفارينو يا دي ساباز شنتامنو يا دي ساباز بجباچانو يمن آمن نزو ديالا يدري دواسس بجغنانو يامبوز بجغنانو يبهار دارسو جغنانو بيت مفرساو زامزي منو يمكاليز بجغنانو يافرس بطنو تي بيلي فنقوان كبر آمتا آمد مسلا مكالي يناديش بطنو بيتون يناديش نو يافرس اچنو جمع بناو جيشو يا أورومو قبره يتنادب بطن عادي سابا بيشار اللم شنطان عادي سابا اللم فاري عادي سابا بيشار اللم بوك باكا اندهاغر بوك باكا هوننال اندهاغر فاري هوننال لمن دنيا هوننو ايننو ملاش مستت فرحاتن يقدل فرحاتن يشنف سو يشنفال اهون امارا بيشانو فرحاتن يقدل يالو فرحاتن يشنف يالو امارا بيشانو مولو لا مولو عدلم تيكي تاماروش بستو وطو فرحاتن يفرحات قوفنن سبرو وطوال چاكا قبطوال برتان ستوال قداي ليقلو فرحاتن ليقلو من بوك بوك انراسو ليقلو قبطوال لمن دنو قن اندهاقر فريهونو كمتي جمرونو فريهونو كمتي جمرونو تشماكاكي هونو براسا يعنن نو باعجرو زاري لنقراتشو مفلقو مالا ዋንኛው ፍርሃት የመጣው ከ1953 ዓመተ ምህረት በኋላ እነ መንግስቱ ነዋይና ገርማሜ ነዋይ እነዚያን የግርማዊ ቀዳማዊ አጼ ኃይለ ሥላሴን ባለ ስልጣናት በቤተ መንግስት ሰብስበው አሁን ዛሬ አዲስ አበባ ዩኒቨርሲቲ በሆነው ካፈጁ በኋላ ከገደሉ በኋላ ኢትዮጵያውያን በኢትዮጵያውያን ላይ እንደዛ አይነት ጭፍጨፋ ከፈጸሙ በኋላ بزمان عالم عم بكربو بني وندموشنا اباتوش زمن فرات شكاني يشكاني من فاسيتايو كاسرات ايام ساسو ستامتمرت بوالا كاسرات بوالا كاسرات ايام ساسو ستامو يدر غوتا دروج بمرابويانو تسونو بنوسانا غسولي باك اموسا ووش بلي لوش ووش اوي አካላት በመራዋያን በተለይ የዘውድ የንጉስና ስራቱን ያረቦቹ የእስራኤልና የና አሜሪካ የአንድ ጥቁር ባለም ላይ ገናና መሆን የአንድ ጥቁር ንጉስ እንደ አምላክ መመለክ ጃማይካ እንደ አምላክ እንደ መሲህ እንደ ክርስቶስ መቆጠር መፈራት ግርማው ሞገሱ ይሄ ነገር እኛ ባለንበት ሌላ አያል በተባልንበት ይሄን ነገር በጊዜ ከለቀቅ ነው ይሄን ዘውዳዊ ስርዓት እስላም ክርስቲያኑን አንድ የሚያደርግ ስርዓት ለውጠን በእኛ ባህል በእኛ ስሜት በእኛ ሃይማኖት የሚመሩ የሀገሪቱን አሴቶች የሚያፈርሱ የሚንዱ በተለይ ኦርቶዶክስን ጣላት ሆነ የሚቀጠቅጡ ትውልድ ካላፈራንና እቺን ሀገር ካልመታናት የአፍሪካ መግቢያ በር ናት ለአፍሪካ ምሳሌ ናት አድዋን ያነሱ ባንዲራዋን ገልብጠው በጎን አርገው አፍሪካን የተቀሙባት ናት አፍሪካን አንድ አስተባብራ የአፍሪካ ህብረትን ያመጣች ናት እቺ ሀገር የዋዛ አይደለችም እንስበራት ብለው የኦሮሞ ወታደሮችን ይዘው ከኤርትራውያኖቹ ጋር አብረው የዘውዳዊ ስርዓትን አጼ ኃይለ ሥላሴን
አወረዱ ማለት ነው። ማውረድ ብቻ አይደለም አሁን ፍርሃት ሊመጣል በመላ ሀገሪቱ ፍርሃት ሊመጣል። ፀሐዩ ንጉስ የሚባሉት በሰንዱቅ ውስጥ ይኖራሉ በሙዳይ ውስጥ የሚኖሩ ናቸው። እንደ መጸዳጃ ቤት እንኳን የሚሄዱ አይደሉም። ታብሎ በሰው ልቦና በሰው አይምሮ ውስጥ ይሳሉ የነበሩት ንጉስ ንጉሰ ነገስ እንደ ሰውም ሳያከብሩ ያስተማሯቸው ውጭ ያወጧቸው ፊደል ያስቆጠሯቸው ኢትዮጵያውያን የሄዱበት ሀገር እንዴት ንጉሱን እንደሚጥሉ እንዴት ኢትዮጵያን በአፍጢሟ እንደሚደፋት ተምረው መጥተው እና ኃይሌ ፊዳ ከዚህ ከጀርመን ከአሜሪካ ከእንግሊዝ መጥተው የኢትዮጵያን አሴት ዋነኛውን አይከን ሰበሩት። የዘውድ ስርዓቱን አደቀቁት አደቀቁት። ኢትዮጵያንን በአንድ አድርጎ የነበረው ምክንያቱም እንግሊዝ አሁን በዘውዳዊ ስርዓት ውስጥ ነው ያሉት። በንጉሰ ነገስት በንግስትና በንጉስ ነው ያሉት። እዚህ ካሪቢያን ያሉ ብዙ ቦታ በእንግሊዝ ንጉሰ ነገስት ስር ናቸው። ስካንዲቪያን ሀገር በንጉሰ ነገስት ስር ናቸው። የኢትዮጵያ ግን የዘመናት የ3000 ዘመን ታሪክ ያለው ስለሆነ እንዴት አንዲት ጥቁር ሀገር እንዲሆና ትኖራለች ብለው አደረጉ። ግርማዊ አፄ ኃይለ ስላሴም ያደረሱት በደል ነው የደረሰባቸው በልጅ እያሱ ላይ ያደረሱት በሌሎቹም ላይ ያደረሱት ግፍ ነው ያደረሳቸው። ንግስት ዘውዲቱን ያደረጉት በታሪክ የተጻፈ ነው ልጅ እያሱን አሰበ ተፈሪ ላይ ምን አድርገው እንደሄዱ በታሪክ የተጻፈ ነው። ስለዚህ ሳይሉ በኋላ ከጣታቸው ላይ ያለውን ወርቅ ካወለቁ በኋላ በማረድ ደማቸውን በመጠጣት ከስጋቸው በመቅመስ የባዕድ አምልኮ ስርዓት ሰርተዋል ነው የሚባለው። የደርግ ሰዎች ካላችሁ ይህን ነገር ወሬውን ነው ያወራሁት። መንግስቱ ኃይለማርያምን በህይወት ስላለ እሱ መናገር ይችላል። ልጁ ዶክተር ትግስትም ስላለች አባቷን ጠይቃ ብትነግረን ጥሩ ነው። ንጉሰ ነገስቱን ካረዱ በኋላ እነዚህ የኦሮምማ ስርዓት አራማጆች በአንድ ክፍል ቤት ውስጥ ደማቸውን በመቅመስ ከዛ በኋላ ደግሞ ስጋቸውን በመብላት የባዕድ አምልኮ ስርዓት ፈጽመዋል ነው የሚባለው። ኢትዮጵያ እንዲህ ነው የሆነችው። ከዛ እነዚህ ሰዎች አውሬ ነው የሆኑት ወዲያው ተለውጠው ማለት ነው። ሰው ፍርሃት ውስጥ የሚለቅ መንፈስ ነው የመጣው። ከዛ በኋላ ግድያ ነው የተፈጸመው። ግድያው ደግሞ ጭካኔ፣ ያን ጭካኔ ደግሞ ህዝብ እንዲያየው ነው የተደረገው። ህዝብ እንዲመለከተው ነው የተደረገው። በቀይ ሽብር በነጭ ሽብር ያለቀው ወጣት ምሁር ግርማዊ ቀዳማዊ አፄ ኃይለ ስላሴን ሌባ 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 እያለ ያወረደ ተማሪ በግድ ተማር ብለው ያመጡት ትምህርት ቤት ያስገቡት ወደ ትምህርት ቤት ልጁን የማይልክ ሰው ይቀጣል ብለው ኃላፊዎችን አስተዳዳሪዎችን የክፍለ ሀገር ገዢዎችን በማስፈራሪያ በቅጣት ልጅ ይማር ብለው ትምህርት ቤት ከፍተው ቤተ መንግስታቸው ለቀው ዩኒቨርሲቲ አድርገው መምህራን ከውጭ አምጥተው የደከሙላቸውን ኢትዮጵያውያን ውጭ መማር አለባቸው ብለው የኢትዮጵያውያን ው እውቀት ገብይታችሁ ኑ ህዝባችሁን ከድቅድቅ ጨለማ አውጡ ያሉትን ንጉሰ ነገስት ሌባ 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 ብሎ ረግሞ ሰድቦ አዋርዶ አረጋዊውን ሽማግሌውን ሰው አንገት አስደፍቶ ምራቅ ተፍቶ ተሳድቦ በትራስ አፍኖ ገሎ አርዶ ስጋ ቀምሶ ደም ጠጥቶ አስከሬኑን ቀብሮ የመንግስቱ ኃይለማርያም ጭካኔ ደግሞ የተለየ ነው። አረመኔነቱ የተለየ ነው። እንግዲህ ኦሮሞ ነኝ ብሏል። እንግዲህ አይታችሁታል። አባቴ ኦሮሞ ነው ብሏል። እናቴም እንደዚህ ኦሮሞ ናት ብሏል። ያ ኦሮሞማ እንዴት አይነት ጨካኝ እንደሆነ ተመልከቱ። አሜሪካ ድረስ ሄዶ ያስተማሩትን ንጉሰ ነገስት ከገደለ በኋላ ቢሮቸው ላይ አጽማቸው ላይ አስከሬናቸው ላይ ቢሮ ሰርቶ 17 ዓመት ተቀመጠበት። አጽማቸው የሚነሳ አምልኮ የአምልኮ ስርዓት ስላለ እግዚአብሔር ይኸው ለጉድ አስቀምጦት በስቃይ ይኖራታል። ከዛ በኋላ ትርምስ ተፈጠረ። በፊት ሰው ሲያጠፋ በህግ አምላክ
በባንዲራው አምላክ ካለ ቀጥሎ በቃልክ በጋራ የምትፈራውን ነገር በጋራ የምታከብረውን ነገር ፈጥራሃል። እስላሙን ክርስቲያኑን ወቀፈታውን ካቶሊኩን የፈለከውን ኢትዮጵያ ውስጥ በጋራ የምትፈራው ነገር አለ። ተከሳሾች እኮ ከሳሽና ተከሳሽ በሰንሰለት ራሳቸውን አስረው ዳኛው ጋር እነሱ ናቸው የሚሄዱት። ዳኛው ጋር ፍረድልን ብለው ማለት ነው። አቤት የኢትዮጵያ ስርዓት! ተመልከቱ። ከሳሽና ተከሳሽ በሰንሰለት ራሳቸውን አስረው ዳኛ ጋር ሄዳ ይፈታላቸዋል፣ ይከራከራሉ፣ ይፈረድባቸዋል። አለቅ ራሳቸው ተከራክረው በንጉሱ ከተባለ በግርማዊነታቸው ይዣለው ከተባለ የኢትዮጵያ የህግ ስርዓት የፍትህ ስርዓት ፍትሐ ነገስቱ ፍትሐ ብሔሩን ወንጀለኛ መቅጫውን ሰርተው ይቺ ጥቁር አገር በማንም ነጭ ቅኝ ግዛት ያልተገዛች አገር ለዘመናት የነበራትን ማንነት ደርጎች መጡና ወታደሮች መጡና ከካምፕ መጡና በጡንቻ የሚያስቡ ብረት የሚያነሱ ፊደል ያልቆጠሩ መሃይሞች ተሰባስበው አገሪቷን ባናቷ ተከሏት። ከጀርባ የምዕራባውያኑን ሸክም ሸር ተሸክመው አደከሟት። ከንጉሠ ነገሥቱ ከዘውዱ ስርዓት በቀር ደግሞ ምንድን ነው አንድ የሚያደርገው ህዝብን የምታስተባብር ማናት ሲባል አድዋም ይዛ የዘመተች ታቦት ይዛ የዘመተች ካህናቶቿ ከፊት የሚሆኑ ህዝቡን አስተባብራ በቤተ ክርስቲያን እንቃርጋ ጋው ደግሞ እያቀበለች አንድ አድርጋ የምትኖር ሰንበቴ ምናምን ብላ የያዘች ይቺ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ናት። ኋላ ቅር አድሃሪ ብለን እንውረድባት ተባለ። ለእሷስ ፕሮቴስታንት እናዘጋጅ፣ ለእሷ እስልምናውን እናዘጋጅ፣ እሷን የሚያፈርሱ የራሷን ኢትዮጵያውያንን እናዘጋጅ ብለው እሷን አዘጋጁባት። ፓትርያርኳን ምን እናድርግ? ፓትርያርኳን ይዘው አውጥተው አስረው ደብድበው አዋርደው አዋርደው ደርጎች ደርግ አዋርዶ ፓትርያርኳን ከዛስ በገመድ ሲጥ አድርጎ አንቆ ገሎ ራስ ካሳ ግቢ ከዛስ እነዛ ንጉሠ ነገሥቱን የሰደቡ ንጉሠ ነገሥቱ የረገሟቸው ወንድ አይቀልብሽ የተባለችው ኢትዮጵያ ንጉሠ ነገሥቱን አርዳ የበላች ኢትዮጵያ እነዛ ንጉሠ ነገሥቱን የረገሙ ሰዎችን ደርግ ሰብስቦ ንጉሠ ነገሥቱ ፓትርያርኩን ከሴቶች የኢሃፓ ተተረሸው ጋር ለማዋረድ ከሞቱ በኋላም በአስከሬናቸው ለማዋረድ ኮሎኔል መንግስቱ ይሄን ያደረገ ፓትርያርኩን ገሎ ከሴቶች ጋር አንድ መቃብር ላይ ነው የቀበረው፣ ከነ ቀሚሳቸው ከነ መስቀላቸው። ይሄን በግድ መዋጥ አለብን። የቀበሌ ቤት ስላገኘህ መንግስቱ ኃይለማርያም ቀበሌ ቤት ስለሰጠህ እና የደሃ አባት ነው ቅብጥሮ የምትለው አይደለም። አንተን ዛሬ ተንከራታች ያደረገህ ያንን በግፍ ቀምተህ የወሰድከውን የቀበሌ ቤት እንኳን እንዳትኖርበት ያደረገህን ስርዓት ነው የፈጠረው። ፈሪ ሆነ ሰው ህግ ጠፋ። አብዮት ጠባቂዎች የፈለጉትን ሰው መግደል ይችሉ ነበር፣ የፈለጉትን ሰው መረሸን ይችሉ ነበር። እከሌ ያፓ ነው ይገሌ ኢዲዩ ነው ብለው አደባባይ ይደፉ ነበር። ፍርድ ቤት የለም፣ ዳኛ የለም። የሚፈራ ነገር ከሌለ የሚፈራው ሰው ከሆነ መንግስቱ ኃይለማርያም የሚባል አብዮት ጠባቂ የሚባል ወፖ የሚባል ዛፓ የሚባል ከሆነ የሚፈራው አለቀ በቃ። ሀገራት ሀገር የሚሆኑት በህግ ነው፣ በስርዓት ነው፣ በስርዓት ነው። ከኢትዮጵያ እንዲጠፋ የተደረገው በደርግ ጊዜ ይሄ ነው። ዳኛ አያድንህም፣ ህግ አያድንህም። የጠላ የስርዓቱ አቃጣሪ ነኝ፣ የስርዓቱ ጠባቂ ነኝ፣ የስርዓቱ ዘብ ነኝ ያለ በጣቱ የሚፈርድ የጎረቤትህ አብዮት ጠባቂ በንጉሱ ስርዓት ተበድያለሁ፣ ገረድ ነበርኩ፣ አሽከር ነበርኩ የሚለው ሁሉ አዎ ገዳይ ነበር፣ ተበቀለ። ይቀናባቸው የነበሩትን በሙሉ ተበቀለ፣ ገደለ። ኢትዮጵያ አዋቂዎቿን ገላ ጨረሰች። አይማን ቦታውን ያዙ፣ ስፍራውን ያዙ። የሚከራከረኝ ይምጣ፣ ውሸት ብሎ የሚከራከረኝ ይምጣ። ይሄ ብቻ አይደለም። መንግስቱ ኃይለማርያም ከነ ፕሮፌሰር መስፍን ጋር ሆኖ እነ ዶክተር በረከት ኤርትራዊው ዳኛ አድርጎ የግርማዊ ቀዳማዊ አጼ ኃይለ ሥላሴ ዘመነ መንግስትን ባለስልጣናት ዳኝነት ይሰጣቸው ብሎ እነ ፕሮፌሰር መስፍን ይኸው እኛ ብሩን ጨርሰናል፣ ሌላው ያንተ ውጣ በላቸው ብሎ እነ ፕሮፌሰር መስፍንን ያሳደጉት እነ ልጅ እንዳልካቸውን የመሰሉ ኢትዮጵያ በዘመናቷ የማታገኘውን
غامبيلان كسوس دبوب سودان غا تكراكرو ياسملسو ان ايرتران تكراكرو ياسملسو يايتوبيان غزات ياسفو يايتوبيان غزات ياسفافو اسك برازيل درس يدو تكراكرو باوروبانا باميريكا تنكراتو لايتوبيا يسرو ود لجوچوان ببرت سنسلت اجلا اجا اسيزو غرغداس دغفو بمترييس چفچفو گدلواچ ود 80 نو 90 ليقاون تنچفچف ደደቡ መንግስቱ ኃይለ ማርያም ማሃይሙ መንግስቱ ኃይለ ማርያም ኦሮሙማው መንግስቱ ኃይለ ማርያም የነ ዶክተር ትግስት አባት እንን ያደረገው ጨፈጨፈ ጨፈጨፈ ገደለ ፍራት በህዝብ ላይ መጣ አብዮት ጠባቂ ገዳይ ሆነ ሁሉ ሟች ሆነ በተለይ ደደቡ አብዮት ጠባቂ የተማረውን በሙሉ ወጣት የዩኒቨርሲቲ ወጣት መግደል ጀመረ ኢሃፓ መግደል ጀመረ እርስ በርስ መከራ ተበላ ህወሓት ነመለስ ዜናዊ ወደ ጫካ ገቡ ኤርትራን በዛው ቀጠለ በኢትዮጵያ ግን ፍርሃት መጣ ሬሳ አስፋልት ሞላ ልጄ ሞተ ብላ ምታለቅ ሴት ለሞተባት ልጇ የጥይት አስከፈሏት ደርጎች የጥይት አስከፈሏት ልጅ ገለው የልጅ ልጇ ላይ ጥይት አመጡ ስለዚህ የኛ ተላላቆች ሽንታሙን የኛ ተላላቆች ፈሪ ሆኑ የኛ ተላላቆች ተሰለቡ ምክንያቱም ደፋር የሚያደርገው ህግ ነው ደፋር የሚያደርገው ስርዓት ነው ደፋር የሚያደርገው ዳኝነት ነው እነዚህ ከጠፉ እዚያው እኔ በመኖርበት ሀገር ጀርመን ፖሊስ አይቻላቅም እኔ የሆነ ጊዜ ወይ ሲል ነው ማየው ፖሊስ የትም ቦታ ላይ ህዝቡ ሁሉ ፖሊስ ነው ለምን የህግ የበላይነት አለ የምትጠየቀው በህግ ነው የምትከሰሰው በህግ ነው ህጉን ማወቅ ያንተ ፋንታ ነው ስርዓት ካከበርክ ህጋቸውን ካከበርክ በተሰመረልህ መስመር ከሄድክ ይሄን አትብላ ይሄን ብላ ይሄን አትንካ ይሄን ንካ ከተባለ ሀገሪቷ ጸጥታ ነው የምትወደው ካልጮክ ሰው ረፍት ነው የሚወደው ካረበሽክ ከሰራ ከተማርክ የሀገሪቱን ጣባይ ካሟላ ጭፈራ ቤት ከፈለክ መለክ ስቴዲዮም ከፈለክ ግባ ስራ የስራ መስክ ተከፍቶልሃል ይሄን ካረክ ይሄን ትቀጣለህ ተብለሃል እሚቀጣ ፖሊሱ አይደለም እሚቀጣ ዳኛው አይደለም ህጉ ነው እሚቀጣ ህጉ ነው የሚያስተካክል እዚህ ሁሉም እኩል ነው መብት አለው ህጉ ነው የበላይ ኢትዮጵያስ የለም ኢትዮጵያ አብዮት ጠባቂው ነው የበላይ ኢትዮጵያ የሚፈራው መንግስቱ ኃይለ ማርያም ነው በዚያን ጊዜ ፖሊስ ነው የሚፈራው ፖሊስ ዘመድ ያለው ጓድ ገሌ የሚባል ዘመድ ያለው ወንጀል ቢሰራ ይወጣል አይታሰርም አይቀጣም እገሌ ታሰረ ሲባል ፍርድ ቤት ይቀርባል ሳይሆን ማን አለ ማን የሚታወቅ አለ እዛ ወረዳ እዛ ቀበሌ በማን በኩል እንሂድበት ነው የሚባለው ህግ አያድንህማ የሚያድንህ ሰው ነው ዳኛው ማን ነው የት ነው የሚያመሸው እንዴት ነው የምናገኘው አየ ገንዘብ ነው የሚያወጣ እዚህ ግን ደዛ የለም ስራ ነው የሚያወጣ አንድ ሀገር የህግ ስርዓቱ ከወደቀ ሰዎች የሚስማሙበት በጋራ የሚፈሩት ነገር ከሌለ አለቀ ስለዚህ ነጮቹ መጀመሪያ ያደረጉት ሰዎች ባንዲራ ይፈሩ ነበር የኢትዮጵያ ሰንደቅ ዓላማ ሲሰቀል እና አሃዱ አብ ሲባል ሰዎች አስተውሳለው ነው እስከ 1980 ምናምን ድረስ ሰዎች ቀጭላሉ ቀጨኔ መዳን ያለ ሾላ ድረስ ከላይ እስከ ቀጨኔ ድረስ እስከ መነን ድረስ ከታች እስከ አፍንጮበር ድረስ ከዚህ እስከ ሰሜን መዘጋጃ ድረስ ሰዎች ቀጥ ነው የሚሉት አሃዱ አብ ሲባል በጸሎተ ቅዳሴ የኢትዮጵያ ባንዲራ ማታ ሲወርድ ጧት ሲወጣ ሰዎች ቀጥ ነው የሚሉት በጋራ ማክበር ስለፈለጉ በጋራ መውደድ ስለፈለጉ በአንድ ሰንደቅ ዓላማ ስር ተጠልለው አንድ ሀገር አለን ስላሉ ኦሮሞ ይቆማል ጉራጌ ይቆማል እስላሙ ይቆማል ክርስቲያኑ ይቆማል አማራ ይቆማል ወላይታ ይቆማል ሰው የሆነ ኢትዮጵያ ውስጥ ያለ ይቆማል ፈረንጆችም ካሉ አረቦችም ካሉ ቻይናዎችም ካሉ ይቆማሉ ቀጥ ብለው ይቆማሉ ህዝቡ ያከበረውን ያከብራሉ ስለዚህ ይቺ ባንዲራ ሰብሳቢ ስለሆነች ወያኔ ስትመጣ መጀመሪያ እንገደለችው
ايه قدلتشو كهزبو عيمرو ايه نوا فاكتشو كزاس ليان داندو تبقو ستتش لتقريو كأي النبيج عدم يون تقماك امسالة لأورومو كقبس عمتتا يقبس مبانديرا لمن عمن لأماراهم اندزو يهز عالليج كاكا امسالة عمتتا يراسوان ستتشو قالك ساو عندي توبيان تونا يمن در چارك ازو تتقبك عون تقريو اتشن تبلكتو لب صوت مرمو كو كمن ما يه بارتي بانديرا يتقري مليان وبلو لب صوت يقاراي هون سندك عند تلاسر يميادر قوم تتو جرمانوش بزو قزات اللاج نگرگن سندك اتشو عند امريكا بزو قزات اللاج هم ساسوس منام بلا نگرگن عند نو بانديروها عند نو سندك علاموها جبس اندزو نيجيريا اندزو دوب افريكا اندزو ايتوبيا ستمتانو اورومو راسو ودى عرات بانديرا نيالو አሁን ወደፊት እንደውም በየቤት ቁጥሩ እያንዳንዱ ሰው የራሱን ባንዲራ በኦሮሚያ ይፈጥራል እየተባለ እንዴ ያጠፉበት ማንነትን የሚፈራው ነገር ነው ያጠፉ ወያኔ ያንኑ የደርግ ነው ያስቀጠለችው ስለዚህ በደርግ ጊዜ ነው ፍርሃት የጀመረው ፍርሃት ያመጡብን ታላላቆቻችን ናቸው ዝበል እንዳይሰማ እየተባለ ቪኦኤ ለመስማት ድምጽ ተቀንሶ አጃጃጃ የጀርመን ድምጽ ለመስማት አባቶቻችን ያዩት የነበረው መከራና ቃልን ፍርሃት ያን ፍርሃት የሰበሩ ግን ጥቂት ወያኔዎች ጥቂት አማሮች ጥቂት ያቦጫ ካገቡ 17 አመት ታግለው ነሱ ደሞ ሌላ ፍርሃት ይዘው መጡ ከደርግ ያዙት ለመከበር ሲሉ ማለት ደርግ በሰፈረው ቁና ተሰፈረ በ1983 ዓመተ ምህረት በፊት የመፈንቅለ መንግስት ሙከራ ተብሎ ያሁሉ ጀነራል እርም ያሁሉ ጀነራል በላው ደርግ ቀርጥፎ በላው የንጉሰ ነገስቱን ሚኒስትሮች የበላው ደርግ በ1982 በነበረው መፈንቅለ መንግስት ደግሞ እነዛን ሁሉ ጀነራሎች በላ የግንቦት 8ቱን መፈንቅለ መንግስት የምታስተውሱ ካላችሁ ማለት ከዛ ወያኔ ስትመጣ መንግስቱ ኃይለ ማርያም ፈረጠጠ ሌሎችም የቀናቸው ፈረጠጡ ያልፈረጠጡት ደግሞ ኤምባሲ ገቡ የኤምባሲ መግባት የማይችለው ደናቁርት ደግሞ እጁን ጭራሮ አድርጎ ወደ ላይ እንደዚህ ሰክቶ በገፍ ቁምጣ ለባሾቹ ቅጫምና ቷን በላያቸው ላይ የሚሄደው ወያኔዎቹ በየቀበሌው ሱሪውን ያሰለቁ መሳሪያን እየገፈፉ ወደ ከርቸሌ ወደ ዘብጥያ አው ወረወሩት ያ ንጉሱን ያዋረደው ወታደር በሙሉ በኢትዮ ሶማሌ ጦርነት በሰበሰ ሞተ 17 አመት በኤርትራ በረሃ በደደቢት በረሃ በሳህል በረሃዎች በአሰብና በምጽዋ አው ሬሳውን ጥምባንሳ እንዳይበላ ሆኖ ሞተ ያ ግፍ የሰራ ወታደር ሀገር በማዳ በሚል ሰበብ የተነሳ ወታደር ዋጋውን አገኘ ዋጋውን ጥሬቻውን በላ የኢትዮጵያን አከርካሪ የኢትዮጵያን አይከን የኢትዮጵያን ምልክት ያጠፋው ደርግ ዱቄት ሆነ ዶጋመድ ሆነ 20 ምናምን አመት እስር ቤት ማቀቁ ቤተሰቦቻቸው ተበታተኑ ስራቸው ተነቀለ ባዘኑ ደይተው ደክሪተው አፉ አለፉ ይመራል ግን ስሙት ይመራል ደርግ እንደዚህ አርጎ ምናው የለም ዋጋው ነው ሁሉም ያገኝ እየተሰፈረ ነው የሚሰጠው በሰፈርክበት መስፈሪያ ነው የሚሰጠል ደርግ ኢትዮጵያን ይወድ ነበር የኢትዮጵያን የሰበረ ኢትዮጵያን የገደለ ኢትዮጵያን ኩትኩቷን ያወጣ ብሔር ብሔረሰብ ቅብጥሮ የሚል ነገር ያመጣ አንዱን ጨቋኝ አንዱን እንትን ብሎ ያመጣ ደርግ ነው ደርግን የኢትዮጵያን ቤተክርስቲያን አከርካሪ የመጣው የኢትዮጵያን የሰበረው ደርግ ነው ዛሬ ሀገር የተቆረሰው ኤርትራ የሄደችው በደርግ ስተት ነው በጥበብ አባቶቻችን የያዙትን በጉልበት አምጥቶ ያፈረሰው ደርግ ነው ጅቡቲ እንኳን ኮንትራቷን ጨርሳ ልትመለስ የነበረውን ከሩሲያ የጦር መሳሪያ ፍለጋ በሚል ሰበብ ይቅርብን ብሎ ጅቡቲን ራሷ ኮንትራቷን አልቆ እንድትቀር ያደረገ ደርግ ነው
درجنو النجار اللي بدلهم تدبك على شو تناقو أوتو ساك تناقو غير واقعه ناقيني ياندان واقعه ناقيني وياني أبس بس أقام تادر قاعد دلتشو وسنا تشوف باتشون قان يتفرد باتشون ليوت وصوص تكن سيسارا سيكاراتشو مرزي يوغاتش مرفي يوغاتش تبارغتش يدن النت مينيسترون تبارغتش يجاتشو ناقيني فرات لك كوز بلاي فرات تسدد سو كاسراز انسل ساسن تستامة تمرت بفيد اوروبا هيدو امريكا هيدو كندا هيدو تمرو تمرتا تون سيچ ارسو يمرك اكن ايت ابقو منبرا ببوستا بيت لاكو لن ديگري اچنن سرتفكيت اچنن بلو گرل فريندو چا تون ساي سنابتو የነበሩ በትን ትብቴ ሳይሰናበቱ ቲኬት ቆርጠው ወደ ሀገራቸው ብን ብለው ይሄዱ የነበሩት ወጣቶች ንጉሰ ነገስቱን ገለው የምታጓጓ የምታድግ የምትሰለጥና ሀገር ቀብረው የደም ጎርፍ የደም አበላ አምጥተው እናትን ያለ ልጅ ያለ ወላጅ አስቀርተው የወላድ መካን አድርገው እነ መልአኩ ተፈራ በጎንደር የጎንደር ወጣቶችን በሊማሊሞ ገደል እጥልቁ ውስጥ ወርውረው በጥይት ከመንገል ገፍትረን እንግደል ብለው ህዝቡ ተነስተው ሱዳን ህዝቡ ተነስተው ጅቡቲ ኬንያ ተሰደደ አውሮፓ አሜሪካ ሄደ ፈራ ጫካ የገባውን ደሞ ወያኔ ጠብቃ ይሃፓ ሆኖ ሄደውን እጭ ዳርጋ ገላ ጋብዛየው በሬ ያረደች በግ ያረደች ኑ ንስማማ ያለች ጭፍጭፍ አርጋ ወንዝዳ ይሄን ይወ ከተማ ወጣት ለሷ ያደሩላትን ነበረከት ስሞትን ይሃፓ እነ ብርሃኑ ነጋን እነማ እነዚህን ደሞ ባሪያ ገረድ አድርጋ ስንቱን ሊቃውን ስንቱ ሙርጫፍ ሊቃ በልታ እሷም ከ17 አመት በኋላ ደም እጇ ተነክሮ ኢትዮጵያን ለ20 ምናምን አመት ገዛች ማለት እዚህ የዲሞክራሲያዊ ስርዓት መጣ ብሎ ወጣቱ በ1983 ከደርግ ይሻላል ብሎ ቄጤማ የበተነ فيفا ياله تقبل ويانين تقبلات دلدي يا فراش غنطاس غنطاي ومبدي بلو ينهغروتن درغوچ استين موكراچو بلو تقبلاچو بيرترا گودای يا طياقي سينسا نه پروفيسر اسرات اديس ابا يونيفرسيتين وكلو سيهدو امارا وكيل اندليلو ساوقو بيرترا گودای لاي امارا يالون اقوام سيناگرو ترس تنكسا يا اديس ابا يونيفرسيتي تماريوچ ቡትሮስ ቡትሮስ ጋሊ የሚባለው ግብጻዊ ኤርትራ ለመገንጠል ከነመለስ ጋር የሰራው የተባበሩት መንግስታት ዋና ጻፊ ሲመጣ እነዛ ወጣቶች ወጥተው ተቃወሙ። ያን ጊዜ ወያኔ በ4 ኪሎ በ6 ኪሎ አስፋልት ላይ በመትረየስ ተማሪዎቹን ዘር ቀለም ሳይነር ረሸነቻቸው። ሌሎቹን ደሞ እስር ቤት ወስዳ ቀጠቀጠቻቸው። ትምርት ጣሎቹ እነመለስ ዜናዊ ለእረፍት እንደወጡ በዛው የቀሩት ሳይማሩ የሀገር መሪ የሆኑት ድልድይ ሲሰብሩ ባንክ ሲዘርፉ ካህናትና መስጊድ ሼኮችን ሲገሉ የከረሙት 17 አመት በሌብነት በዘረፋ የከረሙት ሰዎች ሀገርን እነሱ እጅ ወደቀች ጫካኞች አረመኔዎች ህዝብ ፈራ ደነገጠ ወያኔ በጸለምት በደርግ በተከበበች ጊዜ መውረጃ ስታጣ የሚበሉት የሚጠጡት ሲያጡ እነዚህ ወያኔዎቹ እዛ የተከበቡት እጣኔ ተጣጣሉት እጣ አውጥተው ሁሉም እጣ ጽፈው አውጥተው እጣ የወጣበት ታርዶ ነው የተበላው ወያኔዎች ጓዶቻቸውን አርደው በልተው ነው ወደዚህ መጡ ጓዶቻቸውን አርደው በልተው ነው የመጡት የተጻፈ ነው ነግራችሁ አርደው በልተው እጣ የወጣበት ሰው ይተኛል እንደዚህ ያርዱታል ከዛ በኋላ ይበላሉ ራሳቸውን የሰው ስጋ እየበሉ ነው የመጡት እና ጓዱን አርዶ ይበላ ሰውዬ አዲስ አበባ ላይ ስትቃወመው ዝም ሊል ነው ጫፋጫፉት ኦነጎች አሶሳ ላይ አማራ የተባለውን በሙሉ ሰብስበው ቤት ውስጥ ከተው ቤቱን ቆልፈው በመትረየስ ጫፍጭፈው ከዚያ እሳት ቤንዚን አከርክፈው ነው ያቃጠሉት እነ ታምራት ላይኔ ፓስተር የተባለው ጉራጌ በአማራ ስም የተቀመጠ ደም በጁ ያለ የንጹሃን ሱማሌና ሀረርጌ ሄዶ ምስራቅ አንት ሽርጣም ሲል የነበረ
أنت قال سيليه نبرون أندي زنبلة تايوال إجهلا ينهال إجهلا ودكول لحال بلو بحررقي ينورو ينبرو باروسي ينورو ينبرو ببالي ينورو ينبرو أو أماروش أرتدوكساويان مرتو أسجف جفو كنهي وطاچو هنكوفتو يميبال تلك قدقوادوس تكتو يحررقي سويش تناغرو زمدي متباكو يلاچو بحثاتين سمانيا سو سمانيا را سمانيا مس زمني متباكو يلاچو يتجفت جفا كنهي وطاچو يقبو كارم اللتا بديسو غلمسو هرواچا هيرنا قبو ددر تناغو عروسي يموتباتو سو يلا جفت أماراو يمنغبي أسكي عطا جفت كزيا ونغوش بسامين شوا دغمو شفتا بما سادر سبب بلو يشوان بوليتيكانا يشوان وطات مجرس وانا علامة چين برو شفتا بميل سبب يسامين شوان وطات أمارا زرقوت جفت عسكرين باسكرين عدر رقوت سلاما ونسو من مماك ونسو بأسبوت سلاسي بغندر أدبابا يسوس أبا ما يسوس سبب عدرقو جفت بأسبوت منو قساتون عردو بأروسي إيه الله هنا حزب لا يفرعات لككو عدي سابان جفت የቅርቦቹን ወጣቶች መታስተዋውሱ ከሆነ 1997 ዓመተ ምህረት እነመለስ ዜናዊ ዲሞክራት እንሁን ብለው አቅብጧቸው የዲሞክራሲን በራ በርገግ አድርገው ከፍተው በአራት ወር በሶስት ወር የተቋቋሙት ቅንጅቶች በንግግር አፈር ከድሜ ሲያበሏቸው እነ ብርሃኑ ነጋ እነ ልደቱ አያሌው እነ ዶክተር አድማሱ إن بركات سموهنن إن عديسو لقسن عن تباطبو مل زيناوي فرطو تدبكو هزبو اللوك نجيت مرتو بزر راسي شنفو إن نگر ماسكو من منشلو هزبو سفران نو بلو وادو چاچون بأت آتت آتلو يبل لوت وياني وچ باسرات إنسر ناسبا تامت مرت بيه ميچ آووتو سفروست بكتموس من عند تكايد ماكو هسعناتن بس نايبر تنكل تنكل لا تاچون بلو دفتو ما تا بزينا لاي غلي غلي بانك ليزر فسيل قدل نو بلو حزب اسكي شماكك من عينتو شتاموچ ناچي متو بنسكيل درس عشماكو اديس ابان شبا درو بار دار لاي في او اي لاي ياني سمتاچو كونا ناديسو ابابي زغبوت ማቾችን ከገደሉ ከመጡ በኋላ በላያቸው ላይ አይፋ መኪና የነዱ ገደሉት በኦሮሚያ ስንት ወጣት ሞተ እናት ወለጋ ላይ የሞተ ልጇ ላይ ቁጭ ብላ እንዳታለቅስ ይታያችሁ ልጇ የ16 ዓመት ልጇ ላይ አስከሬን ላይ ተቀመጪ ብለዋል አስከሬኑ ላይ ተቀምጣ ልጇ ላይ 9 ወር አመጣ የወለደችው ልጇ ላይ ነገር ደግሞ እንዳታለቅሽ ካለቀሽ ትመቻለሽ ብለው እንዲህ አይነት ጭካኔ እንደዚህ አይነት ቡልጎች እንደዚህ አይነት ጭራቆች ናቸው ሀገሪቷ ላይ ፍርሃት የለቀቁት ጉራጌን ከመሃል መርካቶ ነቅለው ትግሬ በትግሬ አጥለቀለቁት ህጋዊውን ነጋዴ እነሱ በኮንትሮባንድ ንግድ ያለ ቀረጥ ያለ ታክስ እየሰሩ አፎዙት አደነዘዙት ቤቱን እንዲ ከራይ ካደረጉ በኋላ የራሳቸው ሰዎች ተከራይተው ከጨረሱ በኋላ ህግ ይያወጡ የተከራያቸው ሰዎች ቤቱን ጉራሱ እያሉ ስንቱን ደሃ አስለቀሱት ስንቱን አሳበዱት ስንቱ ሞተ ፈሪ አደረጉት ተይ ወጣቱ ስደትን አማራጭ አደረገ ህግ የለም ወደ ደቡብ አፍሪካ በእግሩ ይታያችሁ ዚምባብዌን አቋርጦ ኬንያን አቋርጦ ኡጋንዳን አቋርጦ ሩዋንዳን አቋርጦ ሞዛምቢክን አቋርጦ በግሩ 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 ሳውዝ አፍሪካ ገባ ደቡብ አፍሪካ ገባ ስደት በሳሃራ በረሃ አድርጎ በሱዳን አድርጎ በሊቢያ አድርጎ ጊንጥና እባብን ተሻግሮ በላስቲክ ላይ ተጭኖ አውሮፓ ገባ ባህር አቋርጦ ውቅያኖስ አቋርጦ ደቡብ አሜሪካ ገብቶ ኩባ ሜክሲኮን አልፎ በቴክሳስ በኩል ገባ አሜሪካን
بقي بحر بكر بجيبوتي بكن أرجو يمن جبتو بيمن سعودي عربي أجبا وتعطوا تسدد أوروبا تطلق لك فاري هذا الرجوت النات اللي جوان كل ده شو على هيد اللي نيالتشو مكنيات مهجر لهم سرعة لهم ديمقراطية لهم النزي ماريو شو أقطان حزبنا نديت من دميغا شو أقطان شيء كاني نوم يسفل لقو مجدل نوم يسفل لقو بستيفانوس بيتا كريستيان ثابوته غوفيت أبونا بولس بيتا كمطوبت باهتاوي فك عدس الله سي مبال باهتاوي بتعيد جنبارون ندلو طابت جنبارون ندلو طابت والد باتا دفرة يجي يبي عليه كريستيان سينودوس على ولد تكفلة أبونا مركوريس تسددو أبونا بولس نامته تاو بزر شومو وتنكتو وتا نور بيت مقدس استتكلا نور بيت مقدس بكلا يمي فرونا غروج بمولو ركسو اباطوچ يفرو نبر كهنات يفرو نبر صبل يكبر نبر بيت مقدس يكبر نبر مسقل يكبر نبر كله نغر تناقى اندي ناق تدرج بانديرا صندق علاما اندي طلا تدرج سو فرى شماونه بتغراي بتغراي نزع بريس تكلكلة جعات تكلكلة عدن زاجز تكلكلة بامارا كلن يت ايه فرشا تنقلو جعات متا عمارا جعات انديانيك اندي جنزز تدرق جزب كالمينو مبالت مرتبيت تقرأي تكفتو ازا ستريت ايه يامتو ودى چاينا ودى اوروبا ودى امريكا تلاكو علما كف درجتو چوست اندي قابو تدرق بإثيوبيا يسرع الدل للنسو تسطة زل عالم منورو زل عالم ميكتلو سلم السلاتشو عماران عدك كوت ليلاون إثيوبيا عدك كوت ونوتو يهن بامارا كلل تينات عبيا يلم بامارا كلل تمرتبية يلم بداسوست بامارا كلل HIV ديسفا فاتة درقة هزبو بوباتنين عالك عالك فاريوان هزو دكك بامارا كلل يتقينا عطبابك تابلو يا من دلنو هي يهزب بزات لمك النس تابلو سيتوچن سايون يوان دلي جوج يزرفري تقواتر واندوچ اندي عصر قزو تدرق باتي لفجيني يقربو اندي بمادرقو يهو اقالي تشلم تبالا سيتوچ ميامكن مداني في يتوقو مرفي يتوقو زاري كايا عمت بتاچون حسانات يلي اللبت كتما الله عمارا كلل يما جمّر يا درجات مرتيتي تيزق قبّة اللال هزبن الدين يا درقوت هزبن دزال سلازي وياني ستودك وياني اتقوى درسات اندى قدلش تقدلش اندى چفت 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 انداس لك اسج عليك اسج واي واي انداس بالج واي واي عليك حزب عمد لي أسبالت لي تنكبالو انداشو فبت النسو عمد لي أسبالت لي تنكبالو أهيا بلو يسدبو تنز أهيا هونو أو جو بايدن درس اللينالو إباب عدرقو يسدبو تزندو أكلو وات أچو برزكتو كتكت أچو إرتران كلاي إرتراي هيدا يسو ماليو تدر عبرو كزي عمارا ليو هاي يبير بير سبو چاي ييتيو بيات أور هاو اندزا شللا وياني لسعاد كان لهات عاني متا لسعاد كاني ترفالنا نسو تغري تشفتشف برهاب علك علك هنا توين من دبكو من نوتو من كرنسو نغر سلي لما لفت تولدو فاري هون ارتيفيشال وياني كودكش والا هي عفش قولي داغماوي كولونيل منغستو عائلة ماريام أبي أحمد ميبال متى كولونيل منغستو إثيوبيا تقدم بلو عند متى هيدمو إثيوبيا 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 سننور إثيوبيا سنموت إثيوبيا سنكبر إثيوبيا سننسى إثيوبيا يالا إثيوبيا إثيوبيا ميلون غنت دسو عندهم منغستو عائلة ماريام من إيام ماكري مثلا وياني عن دولت بلا تقلين برونا مارا انتي هاد اللي ميقدلو بلو بغريدر بمترية سوس تشارات تشامارا باندكن فج አረሰው የዚህ ጭካኔ ደሞ ስግብግብነቱ የባሰ ነው እምነት ሃይማኖት የለው እስላም ሆኖ ሳለ
ለስልጣኑ ሲል ምዕራባውያኑን ለማደንዘዝ ጴንጤ ነኝ አለ። እነሱ ደግሞ የነሱ ሰው ስልጣን ላይ የወጣ መሰላቸው። አየር መንገዱን ቢገዙ ምኑን ቢገዙ ጉዳዩ አይደለም። ዋናው የሚጠላው አማራና የሚጠላት ኦርቶዶክስ ትሰበርለት። ይሄን ለማድረግ ግን በዳንኤል ክብረት መሪነት ሁለቱን ሲኖዶሶች አስታረቅን የሚል ነገር ሁሌ የሚያነሳት እኔ ኦርቶዶክስን ይሄን አላደረኩም ይሄን ኦርቶዶክስን ያላደረኩም ኦርቶዶክስን ካደረገላት ነገር ይልቅ ኦርቶዶክስን ያደረገባት ነገር ይበልጣል። እበቀላታለሁ ብሎ ነው የተነሳው። ትበቀለዋለች። ግራኛ አመድን ያጠፋች የጣላኖራ ደርቡሽን ያጠፋች ያን ሁሉ መከራ ያለፈች ቅድስት ቤተክርስቲያን የደርግንም የመለስ ዜናዊንም አልፋለች። አሁን ደግሞ የአራጁን የአብይ አህመድንም ታልፋለች። ቤተክርስቲያን ታልፋለች። እግዚአብሔር ምስክሬ ነው። ታልፋለች። ቤተክርስቲያን ታልፋለች። ደሙ ሞልቷል። ጽዋው ሞልቷል። ፈሷል። ቤተክርስቲያን በነውረኞች በጥበብ ነው የተመሉት። ወያኔ ነው ያን ያደረገው። ደርግ ነው የጀመረው። ደርግ የራሱን ፓትርያርክ የራሱን ጳጳስ አምጥቶ ጳጳስ ፓትርያርክ ገሎ ነው ያደረገው። ፓትርያርኩ እኮ ሲሞቱ ቤተ ክህነት የነበሩት ኃላፊዎች ይሙቱልን ብለው ፈርመዋል እኮ። ጸሐፍት ፈሪሳውያን፣ ከሃዲያን የደርግ ካድሬ ሆነው ፓትርያርክ ያስገደሉ ናቸው። አቡነ መርቆሪዎስ ሲሄዱ አቡነ መርቆሪዎስ ላይ የፈረሙት የኛው ጉዶች ናቸው፣ የኛው አባቶች ናቸው። አቡነ ማቲያስንም ለመነቅነቅ አቡነ ማቲያስን ቢሮቸው ገብተው የሰደቡ ሌባ ያሉ አንተ ወያኔ ያሉ ዳንኤል ክብረት ልኳቸው እነ ስዩም ተሾመ እነ ማን ነው ታዬ ቦጋለ እነ መሳይ መኮንን እነ ሲሳይ አጌና ክፍት አፋቸውን ከፍተው ካህናቱ ዲያቆናቱ ቢሮቸው ገብተው አንተ ወያኔ ውጣ አንተ ሌባ ብለው አሸማቀው። አልሆነም እንጂ ፈቃደ እግዚአብሔር አልሆነም እንጂ አያችሁ፣ እንዲህ ተደርጎ ነበርኩ። የራስን ፓትርያርክ አምጣ ይሄንን አስወግድ ተብለው እኮ ነበር። አማራ ጥበበኛ ስለሆነ ኢትዮጵያውያን ጥበበኞች ብልሆች ስለሆኑ ሁላችንም እግዚአብሔር ሆኖ ከቅዱስ ፓትርያርኩ ጋር አብረን ቆመን ቤተ ክርስቲያን ያን ክፉ ዘመን እንድትሻገር አድርገናል። እኮራለሁ ይሄን በማድረጌ። ታሪክ ያስታውሰኛል። ለልጆቼ የምነግረው ነገር አለኝ። ልጆቼ ለልጆቻቸው እንዲነግሩ ዛሬ እናንተ የምትንቁት ዘመድኩን ታሪክ ይጻፍለታል። ዝም ብሎ የሚያይ ሰው የለም መቼም። ይሄኔ እብደቴን ጩኸቴን ብቻ ሳይሆን ይሄ ሰው ማን ነው ብሎ የሚመረምራል። መቼም እኔ ሼክስፒራችሁ አልሆንም እንደዛ ነኝም ማለት አይደለም። ታሪክ ግን የሚያስታውስብኝ ቀን ይመጣል። ጊዜ አለኝ፣ ቦታ አለኝ። እኔ በኢትዮጵያ ታሪክ ውስጥ የራሴ ቦታ አለኝ። እብድ በለኝ፣ መራታ በለኝ፣ ቱቀማ በለኝ፣ ሰካራም በለኝ፣ ለፍላፊ በለኝ፣ ጨዋሂ በለኝ፣ ተሳዳቢ በለኝ፣ የፈለግከውን በለኝ። በኢትዮጵያ ታሪክ ውስጥ ቦታ አለኝ። እየወደድከኝም እየጠላኸኝም መስማትም ሳትፈልግ ማየትም ሳትፈልግ እያዳመጥከኝም አለሁ። እኔ የመጣሁበትን እዚህ ምድር ላይ የመጣሁበትን ዓላማ አሳክቻለሁ። እኔ እንደ ዮኒ ማኛ አይደለሁም፣ እንደ ሞጣም አይደለሁም፣ እንደ ሌላውም አይደለም። እኔ የራሴ ኳሊቲ የራሴ ነገር ያለኝ መጽሐፍ የምችል መጻሕፍቶች አሉኝ። የግጥምና ዜማ ደራሲ የሆንኩ ዛሬ ሰንበት ተማሪዎች የሚዘምሩትን ስራ ስሰራ የኖርኩ እኔ ቦታ አለኝ። እኔን የሚያጠኑ ሰዎች ነገ ይመጣሉ። እኔን የሚያጠኑ ሰዎች ከነ ምናምኔ ማለት አሽ የራሳችን አሻራ አለን። ቤተ ክርስቲያን ላይ የተነሳውን የተሃድሶ ጦር ብቻችንን እግዚአብሔርን ይዘን የመከትን ጉሮሮ ለጉሮሮ የተናነኩ የታሰርኩ የተፈታው እምኮራበት ንቅንቅ ማልልበት አማራ ይታጠቅ፣ አማራ ይደራጅ፣ አማራ ይሰባሰብ፣ አማራ ነፍጡን ያንሳ። ቢያንስ ራሱን ያድናል። ራሱን ካዳነ ከራራ ኢትዮጵያን ያድናል ብዬ የወተወትኩ በጓደኞቼ የተረገምኩ የተጠላሁ ይሄን ብሎ ሰባኪ እሱም ብሎ ተብሎ የተጠላሁ የአማራ መነሳት የአማራ መደራጀት እቅዳቸውን ስለሚያከሽፈው ከጠላት እኩል የተሰደብኩ አማራ እኮ እኔን የሚሰድበኝ ከኦነግ እኩል ነው። ከቲፒኤልኤፍ እኩል እኮ ነው የሚሰድበኝ። ይህም ፍርሃት ህዝብ ላይ ለቀቁት። ስለዚህ አብይ አህመድ ሶስተኛውን ዙር ይዞ ሲመጣ እውቀት ስለሌለው ጋዜጠኛ የማያናግር እኮ ነው አብይ አህመድ። ኢንተርቪው የማይሰጥ እኮ ነው አብይ አህመድ።
አጭበርብሮ ስልጣን ላይ የወጣ እኮ ነው አብይ አህመድ። ድራማ ሰራተኛ እኮ ነው አብይ አህመድ። አሁን እኮ ከአዲስ አበባ ክልል መውጣት የማይችል ነው አብይ አህመድ። ትግራይ ከቁጥጥሩ ስር የወጣች፣ አማራን የሚያክል ግዙፍ ግዛት ከቁጥጥሩ ስር የወጣ፣ ወለጋን የሚያክል ሰፊ ግዛት ከቁጥጥሩ ስር የወጣ፣ አምቦ መሄድ የማይችል፣ ናዝሬት መሄድ የማይችል፣ አዲስ አበባ 4 ኪሎን ብቻ እያፈረሰ እያጸዳ እዛ የሚቀመጥ ስራ ስለሌለው፣ አሁን ደግሞ ጾም ስለሆነ እያፈጠረ ያለ እየጾመ ነው። ቀን በቀን የጎዳና ተዳዳሪ ያመጣል። ከዲፕሎማቶች ጋር ነኝ ይላል። ከወረዳ ምናምን እንትኖች ጋር ነኝ ይላል። ቀን ሲጾም ውሎ ማታ ከእነሱ ጋር እያፈጠረ መሬት እየተቀመጠ አንጀት እየበላ ድራማ እየሰራ ያለ ስራ ፈት ደንቆሮ ደናቁርት እስከ ጊዜው ድረስ ጽዋው እስኪሞላ ድረስ እንዲያላግጥብን ጥሬ ካካውን አናታችን ላይ እንዲዘፈልን የተፈቀደልን ኮስሞቲካም ቡቶክስ እየተወጋ ድንቡሽቡሽ ያለ የመሰለ እየከሰመ ከንፈሩ ፊቱ እየተፈረፈረ ያለ ይህም በማድረጉ ፕሮቴስታንት እንደ ነቢይ ሙስሊሞች እንደ ሼካቸው የሚያዩት አማራን ኦርቶዶክስን ስለተበቀለላቸው ስላደቀቀላቸው ከጎንህ ነን የሚሉት አማራ ሲነቃ ሲባንንና አማራ ጉልበት ሲኖረው ደግሞ ተገዳዳሪ ኃይል ሆኖ የሚወጣ። ስለዚህ አብይ አህመድ የመንግስቱን ጭካኔ በእጥፍ የመለስ ዜናዊን ጭካኔ በእጥፍ ኃይለ ማርያም ደሳለኝ እንኳን ከአቅሙ ጨካኝ ነበር። ራእይ ዮሐንስን ማጥናት ትቶ ራእይ መለስን የመለስን ራእይ ሲያጠና የከረመ ቤተ መንግስት ተቀምጦ እንደ አንበሳ የሚወደውን ጥሬ ስጋ እያቀረቡለት የሞት አዋጅ እያስፈረሙት የአማራና የኦሮሞን ወጣቶች በአጋዚ ጦር ጭንቅል ጭንቅላታቸውን ያፈረሰ ጴንጤ ስለሆነ ፕሮቴስታንት ስለሆነ ዘመኑ የፕሮቴስታንቶች ስለሆነ በህግ ከመጠየቅ ድኖ ዛሬ የፓስተርነት ስራውን በነፃነት የሚሰራ ኦርቶዶክስ ኮንክ ትገደላለህ፣ ወንጀል ሰራ አልሰራ፣ ፓስተር ኮንክ ጴንጤ ኮንክ እና እስላም ኮንክ ግን ይሄ ዓለም አሁን አይነካም። ዓለሙ የነሱ ስለሆነ እውነቱ ይሄ ነው። የፍርድ ቀን ሲመጣ ግን እያንዳንዱ የገባበት ተገብቶ ማንቁርቱን ታቆ ፍትህ ርትህ ስትሰፍን ያገኘ በህይወት ካለ ዳንኤል ክብረት በህይወት ካለ ያማከሩት አብረውት አሁን ኮስሞቲክስ ለብሰው እንደ ሞዴል ልብስ እየቀያየሩ ሙያ አድርገው ሀገር መምራት በልብስ በኮስሞቲክ መስሎ ያሉት በሙላ ፍርድ ይቀርባሉ። ስለዚህ አብይ አህመድ የነዚህን ሁሉ ጭካኔ በባሰ ሁኔታ መጣ። እራሱ እያረደ ራሱ እየገደለ አንድ ቀን ለሚሞቱት ደንታ ሳይኖረው ወለጋ ላይ አርዶ ቡራዩ ላይ አርዶ እንደመጣ መሀል መርካቶ መሀል ፒያሳ መሀል ቦሌ ላይ ጨፍጭፎ ገሎ ቤቱን በላዩ ላይ እየናደ በግሬደር እየናደ ህፃናት ላይ አሮጊቶች ላይ እየናደ የአንዲት አሮጊት ቤት እየሰራ የመቶ ሺህ አሮጊቶችን ቤት እየናደ ለማኝ የኔ ቢጤ በሽተኛ ተንከራታች እያደረገ ነይ ኖሮ ይህን የፈራው ሰው አደህየው ሰውን አርቲፊሻል አደህዩት። ካደህዩት በኋላ የሴፍቲ ኔት ተጠቃሚ አደረጉት። አንዱን በአንዱ ላይ በጥርጣሬ እንዲኖር አደረጉት። አንዱ አንዱን እንዳይተማመን አደረጉት። እድሩን፣ እቁቡን፣ ማህበራዊ ህይወቱን መቱበት። ሰው አይተማመንም። ጎረቤት ከጎረቤት አይተማመንም። ለአንዱ ዘይት ሰጥተው ያሰልሉታል። ህግ የለም፣ ፍትህ የለም። ትታፈናለህ፣ ትታገታለህ። 3 ሚሊዮን 10 ሚሊዮን ክፈል ትባላለህ። እምቢ ስትል ትታረዳለህ። ገንዘብ የሚከፈለው በባንክ ነው። ለፖሊስ ስታመለክት አመልክተ ስትወጣ ብር አምጣ ያለ ሰውዬ ለምን ፖሊስ ጋር ሄድክ ይልሃል። ፖሊሱና እነሱ አብረው እየሰሩ ህገ ወጥነት ስርዓት ፈረሰ። ህዝቡ ፈራ። መተማመኛ የለውም። ቤትህን ተነስ ሲለው መሄጃ የለውም። በህግ አምላክ የሚልበት ስርዓት አግባብ የለም። መጀመሪያም ተደራጅ ሲባል ለጥ ብሎ ነበር፣ ለሽ ብሎ ነበር። አሁን ምን ያድርገው? ምን ይሁን? እንነጋገር። ምንም መሆን አይችል። ጨካኝ ሆኑበት። በቃ ትታረዳለ። አራጁ አይጠየቅም። ትገደላለ፣ አይጠየቅም። ዳኞች ተደራጅተው ይዘርፋሉ። ገንዘብ ያለው ሰው ባንክ ያለው ሪፖርት ያደርጋል ለዳኞቹ።
ዳኞቹ ለፖሊስ ይነግራሉ። ፖሊስና አቃቤ ህግ ዳኛ ቁጭ ብለው ይስማሙና ያ ሰውዬ እንዲታሰር ይደረጋል። ስራ አስኪያጅ ሊሆን ይችላል፣ ፖሊስ ሊሆን እንትን ገንዘብ ያለው ሊሆን ይችላል፣ ከውጭ የመጣ ሊሆን ይችላል። በቃ ሀገሬ ላይ ሰርቼ ለ ይንጠቃቀሱና ይመጣሉ። መዝገቦቹን ብነግራችሁ ትስቃላችሁ። ከዛ ዳኞቹ ደግሞ አራጣ አበዳሪ አላቸው። አራጣ አበዳሪ ያ ሰውዬ ይያዛል፣ ይመጣል፣ ፍርድ ቤት ይቀርባል። ፖሊሶቹ ይዘውት ይመጣሉ። ከዛ በኋላ ይሄማ እድሜ ልክ ነው ያስፈርዳል ምናምን አምነ ይላሉ። ደላሎች አሉ፣ ደላሎቹ ማረሚያ ቤት አሉ፣ ደላሎቹ ፍርድ ቤት ጋሉ። የተጨነቀ ቤተሰብ ጠጋ ብለው ዳኛው እናቃለን ይላሉ። እዛ ያሉት ዳኛው እናቃለን ይላሉ፣ ፖሊሱ እናቃለን ይላሉ። ከዛ በኋላ ሰዎቹን ያዋክቧቸዋል። ይሄን ያህል ሚሊዮን ክፈሉ ይባላሉ። ገንዘቡ የለንም ይሄን ያህል ያለን ካሉ አራጣም ያበድራል ይላሉ። የዳኛ ዘመድ ብሩን አላበድርም ስትል ክስ ይመሰረታል። ክስ ሲመሰረት ቤቱ ይሸጣል። ተመልክ፣ እንዲህ አይነት ጨካኝ ስርዓት ነው አብይ አህመድ የፈጠረው። ዘርፋችሁ ብሉ፣ ስልጣኔን አትንኩ። ወታደሮቹ ሐሺሽ ይሸጣሉ፣ ይደፍራሉ፣ ይገላሉ። ጀነራሎቹ ሐሺሽ ይሸጣሉ፣ ይደፍራሉ፣ ኮንትሮባንድ ይሰራሉ። በሲሚንቶ ንግድ ላይ የተሰማሩ ናቸው። መሬት የፈለጋችሁትን ውሰዱ፣ ገንዘብ የፈለጋችሁትን ውሰዱ። ህፃናት፣ ሴቶች፣ ደናግላብ በደላ ላይ ይቀርብላቸዋል። በጣም ነውር ነው የሚሰራው። ግን ስልጣኔን አትንኩ ነው ያላቸው። ስልጣኔን አትንኩ ነው ያላቸው። ፈራ ሰው በህግ አምላክ የሚልበት የለም። በባንዲራው አምላክ እንዳይል ባንዲራው በእሳት ነው የሚቃጠለው። ባንዲራ መልበስ ያስገድላል፣ ያሳርዳል። አረንጓዴ፣ ቢጫ፣ ቀይ ቀለም በኢትዮጵያ ውስጥ ያስገድላል። ምን ይሁን ሰው? ምን ይሁን ሰው? ምን ይሁን ሰው? እስቲ ከኔ ጋር ነው ሰው አለ እንዴ? ሲሲ ሰው አለ እንዴ? ልጠይቅ እስቲ። ምን ይሁን ሰው ላይ ነኝ። አንድ ጊዜ ከፈት አድርግልኝ እስቲ። አለን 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 በሉኝ እስቲ። አለን አለን በሉ። የተናደደውም ሰው ደግሞ ወዲያው ትንሽ ይሳደብ። ከፈት አድርጉ፣ ከፈት አድርጉ። ይሄ ነው፣ እንደዚህ ነው። ውይይት ከተባለ ገለጻ ከተባለ እንደዚህ ነው። ይሄ ዮኒ ማኛ አይደለም። ይሄ የደናቁርት ስብስብ አይደለም። ይሄ ሞጣ ቀራኒው አይደለም። ይሄ ዘመድኩን በቀለ ነው። ዘመድኩን በቀለ አራተኛ ክፍል አይደለም። ዘመድኩን በቀለ የቅድስት ስላሴ መንፈሳዊ ኮሌጅ ምሩቅ ነው። ትሰማዋለህ አላችሁ። አለን አለን ዘመዴ በሉኝ እስቲ። ይህን ከሰማችሁ እንዲህ ነው መስማት። አለን በል፣ አለን በል፣ አለን በል። እድሉ ከተገኘ አጋጣሚው ከተገኘ እውነት መነጋገር፣ በእውቀት መነጋገር። ውሸት ከሆነ ደግሞ ውሸት በለኝ። ውሸት ያወራኸው በሙሉ ውሸት ነው በለኝ። ውሸት በለኝ፣ ውሸት በለኝ። ውሸት ከሆነ አላችሁ እስቲ ታፕ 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 ታፕ። 3 ሚሊዮን 3 ሚሊዮን ከውጭ ያላችሁ ገባ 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 በሉ። ኮፒ ሼሩን 50 ሺህ አድርሱት። 50 50 ሺህ 50 ሺህ ኮፒ ሼሩን። ከላይ 3 ሚሊዮን ከታች 50 ሺህ። ዳይ ቶሎ በል ቶሎ በል። ጮማ ጮማ ነው አሁን ትንሽ ነው የቀረኝ። ጮማ ጮማ ነው የምሰጠህ። 3700 ሰው ገባ ገባ በሉ። 4000 ግቡ 4000። ምን ታያለህ? ምን ታያለህ? ሌላ የምትሄድበት ቦታ አለ? ናግባ ናግባ፣ ጠጣ፣ እውነትን ጠጣ። ናግባ ናግባ፣ የተሰለብከውን ወኔ ልመልስልህ። ና እውነቱን ልጋትህ ይመራል፣ እንደ ኮሶ ያሽርሃል። ናግባ፣ ጀርመን ያለህ ግባ፣ ግባ። ጀርመን ያለህ፣ እንግሊዝ ያለህ ግባ፣ ግባ። አሜሪካ ያለህ በእውቀት እናውራ፣ ግባ። ትግራይ ያለህ ግባ፣ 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 ጠጣ። አዲስ አበባ ያላችሁ ገባ፣ ገባ። ውጭ ያላችሁ ገባ፣ ገባ። 3800 አዎ፣ 3800 አንተ በር ላይ የቆምከው አንተ ግባ ወይ ውጣ፣ ሂድ፣ ጥፋ። አንቺ በር ላይ ቆምሹ፣ ግቢ። ከውጭ አትቁሙ፣ ጠቅ አርጋችሁ ግቡ፣ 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 ግቡ። ይሄ እኮ የመስፍን ፈይሳ የዛ የተብታባ አይደለም እኮ፣ በእውቀት ነው የምናወራው። ይሄ እኮ የዛ የኮሮና ዳዊት አይደለም፣ ዘመድኩን እኮ ነው። ዘመድኩን ምርጥዬ፣ የተዋህዶ ልጅ፣ በእውቀት ና ግባ። ፕሮፌሰር ነኝ የምትል ግባ፣ ዶክተር ነኝ የምትል ግባ። ሱሪን የታጠቅኩ አንተ ወረቀቱ ነው ያለህ። ና ግባ፣ እንነጋገር። ግባ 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 ግባ። የግድ ነው የምትሰማኝ፣ የግድህን ትሰማኛለህ። የግድ 3 ሚሊዮን ግባ አልኩህ እኮ። ከታች 34 ሺህ ያለው 50 ሺህ ግባ። 50 ሺህ
ስምንት መቶ ገብታችኋል። ሶስት ዘጠኝ መቶ አራት ሺህ ግባ ግባ ግባ። ሞጣ ቁጠር ቁጠር፣ ሰው ሞጣ ሞጣ ቁጠር፣ አንት መሀይም ድልብ ቁጠር ቁጠር ቁጠር። ግባ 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 ገባ ገባ በል። በአብይ አህመድ በመሀይሙ የምትመሩ ግቡ፣ ገባ ገባ በል። ዳንኤል ክብረት መጽሐፍ ሲጽፍ ዘመድኩን በቀለ ብሎ ሪፈር ነው የሚጽፈው። ሂድ ትልቁን መጽሐፉን አንቡት፣ ሂዱና አንቡት፣ ሂዱና ግባ። አራት ሺህ ሰው ግባ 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 ግባ። አትኮፈስ ስታወሩም፣ ከዚህ በኋላ የአማራ ልጆች የኢትዮጵያ ልጆች ስታወሩ ቲክቶክ የምትጠቀሙ ከሆነ በእውቀት ድስትሽን እያማሰልሽ የአማራ ፋኖ እንትና አይደለም። ስለ ኢትዮጵያ ለማውራት ኢትዮጵያ ማወቅ የኢትዮጵያን ታሪክ ማወቅ እውቀት ጠል ንባብ ጠል ሆነሽ ወሬኛ ብቻ አትሁን። ወሬ ወሬም ለማውራት ደግሞ ማንበብ ይጠይቃል፣ መጠየቅ ይጠይቃል። አንድ መጽሐፍ ሳታገላብጥ አንድ ታሪክ ሳታውቅ ቲክቶክ ከፍተህ እንኝኝኝኝኝ ስድብ፣ አማራ አሰዳቢ፣ ሃይማኖት አሰዳቢ፣ ኦርቶዶክስ አሰዳቢ መሆን የለበትም። አንብብ፣ ጠይቅ፣ ናና ይሄንን አስረዳ። ልጅሽ እዚህ ትጮዋለች፣ አንቺ ስድስተኛ ክፍል ትምህርትሽን አቋርጠሽ የኢትዮጵያን ፖለቲካ ልተንትን ትያለሽ፣ የኢትዮጵያን ታሪክ ላስተምር ትያለሽ። ቢያንስ ጋዜጣ ማ ሀገደሉ ፊደል ቆጥሮ ያልጨረሰ መሀይም ይህን በመጽሐፉ በቃ እንደ ፕሮፌሰር ራሱን የሚቆጥር እንደ ጀግና የሚቆጥር ሲይዙት ጭብጦ ኩርማን የሆነ ለዛ ነው የምከፍትለት። እንዲሳደማል፣ ምክንያቱም ይታመማል። በዘር የሚተላለፍ በሽታ ስለሆነ በዘር የሚተላለፍ በሽታ ስለሆነ አሁን ኮመንቱን ብዘጋው ይታመማል፣ ይበለዋል። ካልተሳደበ ካልተጻፈ እና ለእሱም መጠንቀቅ አለብኝ። በሽታ ላይ ይወድቃል፣ ይጨሳል፣ ጨጓራው ይጨሳል፣ ይነድበታል፣ ደሙ ይፈላል፣ ይዞርበታል። ስለዚህ ሰድቦ መተንፈስ አለበት። ተሳደብ ተሳደብ። ሌሎች ደግሞ አሉ እዚህ ቲክቶክ ውስጥ። እኔ ቴሌግራም ላይ ሶስት አካላትን ባን ነው የማደርገው። አንደኛ ልመና የሚለምኑ የቤተ ክርስቲያን እንደዚህ ምንትጽ እንደዚህ ታሟል ጆሮ ግንዱ ነው ብለው ባን ነው የማደርገው። እዚህ ደግሞ አሉ፣ እኔ እንኳን እነዚህ አላደርጋቸው። የቲክቶክ ለማኞች አሉ። ከፍቶኛል፣ አሁን ተመልከቱ፣ እዚህ ጋር ይመጣል። አሁን ከፍቶኛል፣ የቤት ኪራይ ደርሶብኛል፣ ትምህርቴን መክፈል አልቻልኩም። ለማኝ ቲክቶክ በየቲክቶኩ እኔ ከፍቶኛል፣ የቤት ኪራይ እስቲ ቆይ እየፈለግኩ ነው፣ የቤት ኪራይ የለም። ተው የት አለ? ተው እንደዚህ የሚሉ ነበሩ። የቤት ኪራይ የለብኝም፣ ደርሶብኛል ወገኖች እኔ እንደዚህ የመኪና ኪራይ ደርሶ መኪና ኪራይ ደግሞ ምን አገባኝ? ይህ ቤት ኪራይ ከፍቶኛል። እንደዛ ነው። እስቲ ስንት ደረሳችሁ? ስንት ደረሳችሁ? ስንት ደረሳችሁ? ስንት ደረሳችሁ? 36,000 ቶሎ በሉ እሺ። የምትልኩ ሰዎች አንዴ አቁሙ። ብሎክ ነው የማደርጋችሁ። እንደዛ ነው። ሌላው እዚህ ጋር መርጦ አልቃሽ የሚል አለ። እቺ መርጦ አልቃሽ የትግሬዎች ናት እና አሁን ኦሮሞዎቹ ወስደዋል። ትግሬዎቹ መርጦ አልቃሽ ይላሉ። መርጦ አልቃሽነት ለዘመዴ አይስማማውም። መርጦ አልቃሽነት ለዘመዴ አይስማማውም። እዛ ለሌላው ንገረው፣ እኔ ትግሬ በአብይ አህመድ ሲቆላ አብይ አህመድ ሲጨፈጭፈው በቴሌቪዥን ያቀረብኩ ነኝ። ይኸው ንጹሐንን እየገደለ ነው ብዬ የትግራይ ቴሌቪዥንና እነ ቲኤምኤች እነ ዛራ ሚዲያ አላሳዩትም። እኔ ያሳየሁትን ቅዱስ ፓትርያርኩን እኔ ነኝ ያቀረብኳቸው በስልክ በቴሌቪዥን። መርጦ አልቃሽ አይደለሁም እኔ። ለትግሬም እንደዛው ነኝ። ወያኔ እየተባልኩ ወያኔ ከፍላው ነው እየተባልኩ በኢትዮጵያ ቴሌቪዥን ወያኔ ከፍላው ነው፣ የወያኔ አቃጣሪ ነው፣ ተላላኪ ነው ተብዬ ማለት ነው። ወያኔን እንደኔ የሚጠላት የለም። ግን ህዝብ ሲሞት ህዝብ ሲገደል መርጬ አላለቅስም እኔ። አማራም አማራ ሲሞት፣ ኦሮሞም ኦሮሞ ሲሞት
ደቡብም ደቡብ ሲሞት እሱን ለእንትና ነገረው መርጦ ለሚያነቅስ ሄደ ነገረው እንደዛ እሺ 3 ሚሊዮን ደርሷ ለታች ስንደረሳችሁ 37000 በሉ በሉ ሼር ሼር አርጉ እዚ 3900 ሰው አለ 3900 ሰው አለ 37000 ሰው አድርጉት ወደዛ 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 38000 50000 ግባ እኔ ማረፍ ልበል እስከዛ የት ሄዳለ ይሄን ከመሰለ ጮማ ወሬ የት ሄዳለ የትማ ሪፖርት የሚያደርጉትን እድሜ ለቴዲ አዋሳ ቴዲዬ ተባረክልኝ ቴዲዬ ቴዲዬ ተባረክልኝ እኔ ወንድምህ ያለሁ አለኝ ሪፖርት ሲደረግ እቺን ጠቅ አርጋለኝ አለቀ በቃ ብዙ ሰው አጥቷት ነበር ለካስ ቴዲ አቃታል ቴዲ አዋሳ አይ ቴዲ አዋሳ እግዚአብሔር ይስጥህ እኔ ስንት ሰው ወጥቶብኝ ገብቶብኝ ነበር ክፈቹ ጥበቃ ክፈቹ ከፈጁ ትንሽ ይሳደቡ ይውጣላቸው ትንሽ ይተንፍሱ ትንሽ ይተንፍሱ እኔ ያለኔ ማናላቸው ያለኔ ማናላቸው 38000 ደርሳቸዋል 50000 ቶሎ በል 50000 ቶሎ በል 50000 ቶሎ በል ያማኑ ፋኖ ፋኖ ኮፍያ ሰጥቷል አማሮች ሞጣ ቁጠር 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 ሞጣ 50000 እስኪሞላ ቶሎ በል አበባ 26 ፊሽካው ምንድነው ግን ኮይን ነው ታዬ ፋን ነው እሺ ልብ እዚ ጭንቅላቴ ላይ እዚ እስቲ ዘመድኩን አጠገብ የምትለዋን ነካነካ አርጓት ልቧን እስቲ ልቧን ነካነካ አርጉ 890 ደርሷል እስቲ 900 አድርጉት አዎ ክነትዬ በጣም አመሰግናለሁ እቺ ንጠቅጠቅ 91 92 93 እቺ የልብ ቅርጿን ንኳት እስቲ ንኳት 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 ህንደኬ ኮፍያ ህንደኬ ኮፍያ አበባ ዶቭ ቶፍ ኤን ደሞ ምንድነው አልጎሪዝሙ ይወደዋል ነው የሚሉኝ ይሄንን በጣም ይወደዋል ቲክቶክ ኮፍያ ምናምን አበባ ሲሰጥ ይወዳል ስለሚሉኝ በሳምንት አንዴ ነው የምመጣው ቀጥል ቀጥል ስጥ ቀጥል ስጥ አው ባሉ አርጉ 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 አታል ኮፍያ ማን ነው እስቲ ህንደኬ ኮፍያ ኮኮብ ነው እንትና ደሞ ምንድነው የሆነ ቲክቶክ እንትን ገር ያረገን ኮፍያ ህንደኬ እስቲ እንደዚህ እንደዚህ ልበል አዎ እንደዚህ ፋን ነው ህንደኬ ከኮፍያ ጋር ያዝ አርጉት እስቲ እናንተም እስቲ አዎ ህንደኬ ኮፍያ በኮፍያ አረገኝ ህንደኬ የሆነ ነገር ደግሞ ብትን ዮሴፍ ዮሴፍ ደግሞ የልብ ቅርጽ መሃሉ ላይ አንዱ ደግሞ ጥቁር ነገር ከሸገር ሸገር ማህተመ 877 ለሁሉም ጊዜ ያለው 13 15 18 20 22 23 24 25 26 27 28 29 አበባ ኪድ ደዚህ አለች ደሞ አንዷ ማህተም ተረጋግጧል አለ ቶሎ በል 10000 ይቀራል 10000 40000 ገብታችኋል 13000 ይቀራል 53000 ነው ፈልገው አሀ አሀ እስቲ 30 31 ኮፍያ ደሞ 3G በቃ 3 ስታር ነው ስሙን 3 ስታር ብየዋለሁ ወንዴ 15 አበባ 892 ገብቷል ይሄ 900 ይግባ ማን ነው ደሞ አሻንጉሊት ትትና ትቱ ትትና ደሞ የ ኦኬ ኦኬ ትትና አመሰግናለሁ ቲቸሬ ቲቸር ህንደኬ ህንደኬ ዛሬ አልተቻለም ህንደኬ ዛሬ አጥለቅልቆኛ ልዩ 45 ልዩ 45 ስንት ገብታችኋል 40 ሺህ ሼር ሼር አርጓታ ሼር አርጉት 53 ሺህ ይግባ እስቲ እስቲ እንደዚህ ዳይ ዳይ በነፃ በነፃ እኮ ነው የምትኮመኩሙት ዘመዴን በነፃ ነው የምታነቡት በል በል ግባ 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 እዴ 107 አበባ ኪዲ 109 አበባ ጣማ መሰግናል ይሄ ደሞ የቲክቶክ ኮፍያ ኮፍያ ቲል ጊፍተር ዳግ ኡይ ዛሬ እነ ሞጣ አበዱ እነ ብሪጅስቶን አበዱ ደም ብዛቷ ተነሳ ይሄኔ ዩኒክ ዩኒክ ናት ዘሆኔ ዘመድኩን ግዙፉ ዘመድኩን አንታው ኮፍያ ራስዩ ዶክተር ናቲ 60 62 65 67 69 71 73 77 82 84
دكتور ناتي دكتور ناتي دكتور ناتي مرفينو كنينو متو اسرامس متو اسراسمنت متو هاولت متو هارات متو هاسدست متو سلاساسوس متو سلاسامس متو سلاساسبات متو اربعسمنت متو امسا متو امساسمنت ارى دكتور ناتي بكا بكا ارى بكا موتا ما بدونو ارى موتا ما بدونو سدس بيتا سباستا داري موتا ما بدونو دكتور ناتي ولت متو اسراسبات ولت متو اسراستين ولت متو امس አሁን እንግዲህ ዶክተር ናቲ ባንተ ላይ አንድ ፕሮግራም ይሰራል ይሄ ዶክተር ናቲ ማለት ባባቱ ትግሬ ነው በእናቱ እንትን ኦሮሞ ነው ለዘመድኩንም ይረዳው ኦሮሞ ስለሆነ ነው ይላል ዶክተር ናቲ 300 ተገደልክ ዶክተር ናቲ አለቀል ዶክተር ናቲ 320 326 327 አለቀልህ እኔ አገባኝም እግዚአብሔር ይሁን ሞጣፍ ገባ ዘመንኪ 121 123 368 አረ በቃ በቃ ኡፍ በቃ አረ በቃ ወይ ሞጣ ዛሬ ስክሪንሾት ነው የሚያነሳው ይሄንን 424 428 እንዴ 41000 ላይ ቆማችኋል እኮ ላይ ያላችሁ ቶሎ በሉ شير ارغو كوبي لينك كوبي لينك اين كتاش شير ارغو تتاش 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 تولو بلو تولو بلو 53000 بيالو كو كلاي 3.2 مليون بتام طولو نو استماماين 42 جبتاچوال برافو 42 42 43 44 دكتور ناتي اغزيار يهون بريجستون زاري 5 غص صوف نو متازاجاجب من على بالي زمننا دكتور ناتي فوككر لاي ناتشو ዶክተር ናቲ 584 ደርሷል ዘመን ደግሞ 3400 ደርሷል እነዚህ ሁለት ሰዎች ሞጣና ብሪጅስቶን ይወርዱባቸዋል እሙ ደግሞ መጣች 200 ወረ ዶክተር ናቲ ራስኩቻ እሺ 42 ተረታች ያላችሁ ቶሎ በሉ 50 50 ግቡ ኮፒ ሊንክ 43 ገብታችኋል ብራቮ ላይ ያላችሁ 4200 ሰዎች ታች ወረዱና ሼር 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 አርጉት ዶክተር ናቲ እግዚአብሔር ይሁን እኔ እግዚአብሔር ይስጥልኝ አንተን ግን እግዚአብሔር ይሁን ሞት ካለቀል ሁለት ሳምንት ነው ርዕስ የሚሰራብህ ዶክተር ናቲ 794 96 ዘመን 636 39 ደክ አይ የውሃ መግዣ አገኘው ማለት ቁጭ ብለህ ቁጠራው ዘረፈ ለማኝ ዘረፈ ሰውን ይላል ታታ ባድርግ ያለ ሰው ያጣ ለምኖ ያጣ ለማኝ ተሳድቦ ይሄዳል እኔ በሳምንት አንድ ቀን መጥቼ እነ ሞጣ ሳምንት ሙሉ ዋይ ዋይ ብሎ ያጡትና አማራ አማራ ጉራጌ ኦሮሞ ትግሬ ትግሬዎችም ይሰጣሉ እርግጠኛ ነኝ እነሱን ይሄው ነው ጭራይን እንዲያረቁ እዚ እቺ ጭራዋን ደሞ አስደግሜባት ነው ሞጣ እቺን ጭራ ካልያዝኩ ማንም አይሰጥ እቺንም አንተ አውቀሃታል እቺኛዋ በጣም ኃይለኛ ነው ብለ አንተም አሰርተ አምጥተ ነበር ትንሽ ተለቅ ይላል አንተ የሞጣ ተለቅ ይላል ምን ማረግ ነበርብህ እዚች ጋ እንዲች እንዲች ማረግ ነበርብህ አንተ እና ደሞ ጭራ ማያዝ አለብህ ኮፍያ ለማድረግ ሞክራል እሱ አያምርብህ ንቅሳቱን ትተህ ንቅሳቱን አስጠፋው ይሄ ግራ መቀመጫህ ላይ ያስነቀስከውን አጥፋ የብልት ዘንግ ላይ ያስቀመጥከውን አጥፋ እጅ ላይ እንደዚህ ያደረግከውን አጥፋ እና ጭራ ይዘህ እንደዚህ እንደዚህ በል ወይኔ ልክልሃለሁ በቃ ይኸው ነው ስንት ደረሳችሁ 44 44 ይህ ቃሌ ቃል ነው ይሄ ይደረግ ካልኩኝ ማድረግ አለባችሁ ይሄ ይደረግ ካልኩኝ ማድረግ አለባችሁ ይህን ካላደረጋችሁ አይቻልም እውነት ነው ይኸው ያንድ ልጅ ደግሞ ጡንቻ ሳይቶኛ ልዩ መጣች ልዩ የኔ ልዩ የኔ ልዩ 528 ኮኮብ ነገር ፋኖ ኮፍያ አምጥቷል ፋኖ ኮፍያ አምጥቷል አሁን አንበሳ ብቻ ነው የቀረው አንበሳ ብቻ ነው እንጂ የቀረው ድመት መጥቷል አሻንጉሊት መጥቷል መኪና መጥቷል የሆነ የሚወርድ ዝናብ ነገር መጥቷል ምን መጥቷል በቃ አለቀ 600 ኮይን ገብቷል ልዩ 609 614 16 18
ثامي دمو يهون كند نعرار قولينيا 600 400 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500 600 500
كفاتو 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 فرسا لينن يبيت فرساو انديت اندمي قتل يامتان ابي هاي بي يالو هاي بي يالو ابي كورينا جينيا سلا كورينا جينيا من نورالن طلبن اون تغراي لي جمر سلا سبو طورنت نورالن سلا ستالين نورالن ستالين يتسدبن بسلاموچون بوروموچون بسلطيوچون يتسدبن سلا ستالين نورالن نورالن داي قتل كباد ميدان زمدي كباد ميزان زمدي كومنت اتزغو عند غيزي اتزغو بقى يكفت اسك 46000 درسنال 53000 اسكمولا تا طلبل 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 تا زمن 76 ارى بقى زمن بنات بنات بقى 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 لسامنت دم لسامنت يبقال بيتليم داغناچو متاچ بيتليم داغناچو بيتي قدامي غويا متاچ تسدبش زاري موطا موطا علقلش اني انانچي اند تسدبن نو غالوچ ناچو اند تبالن نو علقلش انچي اگوم تبيالش مسلك كورو ايتيوبيا شوا هوب نامسگنالن نامسگنالن أكيلا إيه تسدب كوبا أنت زم بلا تعالى أنت تقري إيه تبالك أنت زي إيه تسدب داري متوال داري داري متوال داري قوسو داري هارارو متوال استي داري نقدي عوني اللو تنتل لينو داروز هارارو قبا بلو إنيال انتنو كوفيا عبابا منامن انتن يالكنو استي نقدي تالي تالارك تالي تالارك تعال تعال اوتر زمني بلا اوتر اوتر بلا هينو بيتي بيتي كوفي ياو ناش غودو غوديتشو بيتي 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 تاسفاي فانوس سنت درساچو 47 شير 53 بيالوكو 53 غا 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 48 كوبي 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 عززن اكو بك سناز عززن كعززن عززن ماشي هيوي زمنكي قال كيدان لب أكليل 47 كوفيا شوا 1541 زمنكي سارة سولومون لندن لندن عند ماك أوسو أغنيو سارة سولومون شوا دونات شوا دغنا ولت لولوم غيزي الله اندزي نغر اندزي نو اندزي نو اندزي اوكي لب الله بيتشا بقيه نو ايشي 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 49 49 درساتوا تولو بلو تولو بلو اسكازا وها يتطا عرف لبل وها نو اندمتايوت منم نغير يلوم طلا اندا يمسلاچو نو ايي وها نو گن انن لبر دورو ابيت ابيت اشتن مريم يمرهن كريستوس زوران بابو نارغاوي ابيت
ዛ ገዳም ስንሄድ ይሰጡን ነበር ከዛ እንል ነበር መቼም አቤት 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 ቀረ መቼም ቀረ አክሱም አብርሃም አጽባ ደብረ ዳሞ እንጠጣ ነበር እንደዚህ ነው እንደዚህ መነኮሳቱ ያዘጋጁትን በእውነት እንደዚህ እናረግና እንል ነበር ደቡብ ጎንደር ጋይንት አቤት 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 ሳሊ ከተማ አቤት አቤት ያው ብርጭቆ ያለኝ አይነን አቤት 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 ዋልድባ ዳልሻ አቤት ዋልድባ ሰቋር እያን አቤት ደብረ ሊባኖስ አባቴ አቤት ዝቋላ አቤት አሰቦት አቤት አሰቦት እሺ 51 ሺህ ደርሳቸዋል 53 ይግባ 53 53 እስቲ 53 ቃሌ ቃል ነው እኔ እርፍላለሁ ከዛ ጀምራለሁ እርፍላለሁ ጀምራለሁ 53 ካልኩ 53 63 ካልኩ 63 አለቀ ምንድነው ዛሬም የቴዲ አዋሳ ነገር ይነሳል የቴዲ አዋሳ ጋበዘን ቀረብን እንደ ዝንብ ሰፈሩብኝ እሱ ዳኛ ነው ቁጭ ብሎ በተራ በተራ አዋክቡት ጠይቁት አላቸው ዘረርኳቸው አረኳቸው ዞኑ ዘመዴ ጋ ጋ ጋ ጋር ቅስሙን የሚሰበረውን ቅስሙን ጅስሙን የሚሰበረውን ጅስሙን አንገቱን የሚሰበረውን አንገቱን አስደረግኩት አለቀ አንድ ለእናቱ ሺ ለጠላቱ ዘመዴ አደረግኩት እንደዚህ አለቀ አዳሜ እና እያና ነኩት እንደ ቀነኒሳ ጥም ሀብታሙ በሻ አደረግኩት ታብታብ አደረግኩት ያን ባዴን አስለቀስኩት በቀይል ሴቶቹ ጫዋ እግዚአብሔር ያክብራቸው ብሪጅስቶን ማነው ስሟ ትህትና ቤተልሔም ዳኛቸው እንደውም አልጠየቀችም ቤተልሔም በቃ አለቀ እንትና ራሱ ባለሽቶ ሰውዬ በጣም ጨዋ አለቀ እንትናም ራሱ ማነው አያና ጨዋ በቃ ቋ ጨዋ ቋ ጎልድ ማን ጎልድ ነው ወንድማቸው ጨዋታ ገኑ አልኩ ይመጡ ዮኒ ማኛን እኔ አክብሬ ይዤ ወጥቶ ከወጣ በኋላ እኮ ነው ተመልሶ መጥቶ ቅስሙም ጅስሙም የተሰበረው እኔ ምንም ልረዳው አልችልም ምንም ልረዳው አልችልም በቃ አስከሬናችሁን ውሰዱ አልኩ አስከሬናችሁን ወሰዳችሁ እናንተ እንጂ እኔ ተዮኒ ጋር በጣም ወዳጄ በጣም የምወደው ማከብረው በደረሰበት ጉዳት በደረሰበት አደጋ በጣም አዝናለሁ በጣም ምንም ልረዳው ግን አልችል አሁን ችግር የሆነባቸው እኔ የእሳት አሎሎ ነኝ የእሳት አሎሎ አላለ የአሎሎ ኳስ የጋለ የኳስ የአሎሎ ኳስ ነኝ እና በቀላሉ እንይዘዋለን ብለው ሲመጡ ይቃጠላሉ እንደዛ ነኝ እና ችግሩ ያ ነው ሞኝ ነው ብለው ሲመጡ እናቴ እኔ ውሃ ጠብሼ የምበላ ያለ ሰፈሯ የመጣች ዝንብ የማውቅ ነኝ እኔ ጌታ አረር ተወልጄ አራዳ ያደግኩ ምርጥ የማርገጃ ልጅ ነኝ ደጃችሁ ቤ ዶሮ ማነቂያ ያደግኩ ነኝ በቤተ መቅደሱን ብትመጣ ደግሞ ምንም ብዙ አልቸገርበትም እንደው ብዙ አልቸገር አይጠፋኝም በጆሮ የሰማሁትን መልሼ መናገር አይጠፋኝም በፖለቲካውም ደግሞ እኔ ታዳነች አበቤና አብይ አህመድ የበለጠ እውቀት አለኝ በእውነት ምንም ችግር የለብኝም እሱ ችግር የለብኝም ችግር የለብኝም ስንት 53 ሞልታችኋል ዝጉት በቃ ይሄ ኦሮሞ ይሆናል ይሸለመኝ እንጂ የሰላሌ ሰው ነው ይሄ እንደዚህ አይነት ሽልማት የሚሸልመው የሰላሌ ሰው ነው በሩ ይዘጋ በሩ ይዘጋ ወደ ሰብሰብ በሉ አሁን
سبسب بلو عرفاتو تكمتو انجدي هون هون دمو كتايو يزغي جيتاتشن مرافنو سون چرسن اندين يون اسكتلن اندين عالن مالتنا سلزي ساوو فاري هون مالتنا فاري هونو اندين يا يراسون چگر تجمرو بطن كلاي جمرو تيايزو بآيات بابات يمت افراعات عالن አሁን በሱ ዘመን የመጣ ፍርሃት አለ እና አብይም ደሞ አሳዩት የና አብይ ደሞ ጭካኔ ነው ያሳዩት እና አብይ ደሞ ሲመጡ ዘመኑ ዘመን ኢንተርኔት ነው ከዛስ እርጉዝ ነፍሰ ጡር ሆዷን ቀደው እግዚአብሔር ያሳያችሁ ሆዷን ቀደው ጽንሱን አውጥተው በቁሟ እየሰማች በበርበሬ በሚጥሚጣ አጣክሰው የሚበሉ ትውልዶች መጡ ሰው ገለው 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 ይሙታ በላዩ ላይ انتن انقبر لتالن انتن انتكل لتالن منو سم انتن انتكل لتالن ايه زاف تشغين انتكل لتالن يمين ارمني متى ابي احمد يميبال كيت اند متى ما يتاوق وشتام يا وشت ابات قطافي ايثيوبيا بتاريخو ايتا ما تاكو سيو مسفن نبر قطافي ملزين اي نبر قطافي كسو يباسه قطافي قطفطف يا له متابك متدفطف سيو مسفن راسه براها هونو حزبون وطو بادمن لنيا تفقدو على بلو بتلفزيون وطو ياسشفره نو بادمن لير ترا ستو ህዝቡን ያነ ሆለለ ያደህይ እነ ታማኝ በየነን የሚያክሉ ሰዎች እግሩ ስሬ ጣለ ያንበረከከ ከጫዋታ ውጪ ያወጣቸው የቀረባቸው ሁሉ የሚሞቱ መልአከ ሞት የነካቸው ሁሉ ደርቀው የሚቀሩ አውርቶ አደር ቲክቶከር ፌስቡከር እንደ ንጉስ የሚያይ አሁን በቀደም ለት እግዚአብሔር ምስክሬ ነው እኩል ለሊት ላይ ቲክቶክ ገብቶ ነበር አብይ አመት ቲክቶክ ገብቶ ነበር ቲክቶክ አውጥቷል እኮ የሚገርማችሁ ነገር ቲክቶክ አውጥቶ ሁሉም ያስቀናው ጃዋር መሐመድ 1 ሚሊዮን ተከታይ ሲያገኝ ቃጥሮ ጋስቶ አው ፌስቡክ ላይ የሚጣድ በወሬ ስራ የሌለ ዜሮ የመናፈሻ ሰራተኛ አትክልተኛ መሆን ሲገባው አው ያለ ቦታው ጠቅላይ ሚኒስትር ያዘ ኢትዮጵያን ያደህየ ያቆረቆዘ ኢትዮጵያን ምትልከው ነገር ያጣች ስራ ዜሮ የሆነ ሁሉን ቀውስ ያደረገ በኤርትራ የተናቀ በጅቡቲ የተናቀ በሱዳን የተናቀ በደቡብ ሱዳን የተናቀ በኬንያ የተናቀ በነ ሩዋንዳ በነ ቡሩንዲ የተናቀ አፍሪካውያን የናቁት سودان 40 كيلو متر الفا متا مدر متيزبت دبوب سودان 100 كيلو متر الفا متا مريت متيزبت زمد اتو اون كل دبوب سودان غا كتنشو هاجر اون بقربو كتفطرچ هاجر غا وداجنت يميمسرت عالم اقف مريوچ يا هاجر مريوچ طفتو يمالتا بريزيدنت كورمان مياكل يا 500 شي سو بريزيدنت اند تلك سو بيتو ميملالس ያቺን ታላቅ አገር ያሳነሰ በቀል ላይ ያለ ሰው ህዝቡ ፈሪ ሆኖ አብይ አህመድ በኮሬ ነገኛ በኩል የፈጠመው ጭካኔ ነው እነ ጀነራል አሳምነው ጽጌን እና አምባቸውን የገደለ ኮሬ ነገኛ እነ ኢንጂነር ስመኘውን የገደለ ኮሬ ነገኛ ባለሀብቶችን አግቶ ብር የሚቀበል ኮሬ ነገኛ እነቴ ዲ ቡናማውን የገደለ ኮሬ ነገኛ ሽመልስ አብዲሳ እና አብይ አህመድ ያቋቋሙት የኡበር የሹፌሮችን ያነቀ የሚገድል ኮሬ ነገኛ በህዝብ ላይ ፍርሃት የሚለቅ ኮሬ ነገኛ መኪና የሚያግት ክፍለ ሀገር መሄድ የማይቻል በሰው ጭንቅላት ፍርሃት ያነገሰ ያንን ለማስቆም ጥረት የማያደርግ ጭራሽ የማያነሳ ባንክ የሚዘርፍ ባንክ የሚያዘርፍ የወረደ ወራዳ ስርዓት ኢትዮጵያ ውስጥ ስላለ ሁሉ ፈሪ ሆነ ህግ ስለሌለ መንግስት ስለሌለ
مفتيهو من دنون مفتيهو من دنون إن موجي بامينو إن دزي ميأكل الله تشاو إن أحمد دين جبل إن دزي ميان إن تنميلات تشاو يعزو تنيزونو هاي عمد سلاس عمد سرتو بطنو لازي عرماني لازي تأكاين منجس من النادرق من النهونو يا مجمّر يا ونجر فرعاتن مجدل فرعاتن مجدل راس وفرعاتن ميبالون مجدل من منجر عند مايك أرله ماوك من منجر عند مايك أرله ماوك سبعين يا بتون زمتين يا بتون من بتون عيك أرله تموت على سلازي من تاع ما رجع لب من منجر مايك أرله كونه مجافت أوني إن النجار مجافة تميتشلو مانو أمارا بيتشا أمارا بيتش كأمارا وتشي ودوتشي غراغي أيتشلم ولا يتأيتشلم أربعة من تأيتشلم دبوا بايتشلم سيدام أيتشلم مان أيتشلم أهون إنن أرمني سرات مجاتر يميتشل مياز يميتشل أمارا بيتشانو سلعي ليلا ومن دونو مارا قلبت ماجز ماجز مكلا كي أوسط يالو تلي جوتشون منجر የሰውልጅ የተነገረውን ይሰማል የተነገረውን ያያል መንገር አብዛኞቹ ወታደሮች ድሆች ናቸው አብዛኞቹ ወታደሮች ማህይሞች ናቸው አብዛኞቹ ወታደሮች ስራጦች ናቸው አብዛኞቹ ወታደሮች ታፍሶ የገቡ የገጠር ልጆች ናቸው መንገር መንገር ከዛ ሲያማራን ትግል መደገፍ በገንዘብ በጸሎት በሞራል መደገፍ መቀላቀል መግባት إثيوبيا عندت الدنيا فلقة كله كذي عوري سرعت عندت اللقة كم يفلق كله كأمارة جون مقوم أمارة إثيوبيا صندق على ما ميوغانو تغري يراسوني شنتج أكيزو ميوغانو يهوات يبارتي باندي رايزو ميوغانو داون داون إثيوبيا يالا إثيوبيا كل كل مكتت ميوغانو إثيوبيا تغري عادناتم تيبين لفا عادناتم تغرينا أمارا بسمامونورو هزب لهزب بيقناينورو يتشال نبر جين هواتي يالي چا يتشالب اي تشالب عطاسب عطاسب بيموكر دسي لن يالني بتام ماون نستالي نيازوت منيازوت لتاكتيك كالونا لما اجبربر كالونا لما دنزس كالونا بتام عارفنو ادقفو عالو ستالين بيتو بيقاب بزي من بيلنيو لايدان اون يتغرين لجوج نبريجستون تقرأي بيت عتمتام انقاب زنان النقاقر براتي اشي بيان دادابيت يمي بالميديا سنتامت كاترونيال يلم قاب زين بيوال نتش نتشوان النقاقر بيوال اتو ملقيتانو اتو منام مي بال اوستراليا اقر يال سنتكيزيو ترين اقر بولت ان بريجستونم دولة لشين لين بر بريجستون يتينيو اي موتار اللي بريجستون ياتي تقرأي والج يا تقرأيو تسو تسبسبان فالقالن تأييكوين نسلاموش كفلقاتو تأييكوين وروموش كفلقاتو تأروين اما تعالي انا نقاقرال من يمن اسفرال دمو بوييت مامن ينيكو يكومنت ساتني زقاد اللهم كفتنو سري فلقوني ناقر بطال كبلقناك آلوچي كسدبوچي كرئسوچي امي زبزب كوتا تامنون جيمي كارو ليلاون اهو تجري لبي فزي ما قرار بيتشال ازي اماراو بيتشال هون يالو اماراو بيتشال اماراوس اماراو يتوقت نو اماراو يتبلالا نو اماراو ليط نو اون بوقتوال اون لدابونت يبقى نو اون كفيال نو اون بقى يتامس نو اون አማራው የተብላላ ነው አሁን አማራው የተብላላ አብዛኛው አማራ አምኗል አብዛኛው አማራ ከፊት ሆኗል አብዛኛው አማራ ወደ ኡነት ቀርቧል መሃል ሰፋሪዎቹ እንኳን አሁን አምነዋል ይቀራል ግን ልዩ ኃይል አድማ በተና የሚባል የራበው ሆዱ ጭንቅላት የሆነበት እሱ ይቀራል ሚኒሻ መሃይም ነው بكيوت بيعينتو مياتال لونو يكارال يكارال السودة مويس أدال هون لي مكالاكي أو سلفرة
ይሄንን ሆዳም ነው የተዘረፈ የባንክ ብር የማይበሉትን ባንክ ያስገባላቸው እርስ በርስም ያባላቸው ይጻዳል ይጻዳል ለጊዜ ጊዜ ፋኖቹ እርስ በርስ ይሻኮታሉ ምን ይላሉ ምን ይላሉ ጻድቷል አዲስ ነው ጀማሪ ነው ሆኖ የሚነጋገሩት ያካሄድ ያሰባሰብ የምናምን የግንቦት ሰባት እጅ አለበት የብልጽግና እጅ አለበት የወያኔ እጅ አለበት የውጭ እጅ አለበት ከዛ ከዚህ ከዚህ ዶላር እየሰጡ ገንዘብ እየሰጡ ያምሷቸዋል ግንስ ይሄው ያመጣ ወደ አንድ እየመጡ የተንገራገጨ ይስተካከላል ማበጠሪያ ላይ ነው ያሉት ገለባው እንክርዳዱ እየወለቀ እየወለቀ ስንዴው ይቀራል ጎርፍ ነው አሁን ያማራ ትግል ግንዱን ጥምቡን ውሻውን አስከሬኑን አፈሩን ላስቲኩን ድንጋዩን እያንከባለለ ይጠራል የአማራ ትግል እንደዛ ነው ይጠራል ኢትዮጵያ የምትፈርሰውም አማራ ክልል ነው የሚያፈርሳትም አማራ ነው ኢትዮጵያ የምትድነው አማራ ክልል ነው የሚያድናትም አማራ ነው የኢትዮጵያ እጣ ፈንታ ያለው አማራ እጅ ነው ኦሮሞ እጅ አይደለም ትግሬ እጅ አይደለም አማራ እጅ ነው ያለው ኢትዮጵያን ያለ ከአማራ እጅ ጋር ይቆማል ኢትዮጵያን አልፈልግም ያለ ከትግሬዋ ቲፒኤልኤፍና ከኦዲድ ኦነግ ብልጽግና ጋር ይቆማል ኢትዮጵያን ያለ ያሸንፋል ኢትዮጵያን ያለ አለ ይሸነፋል ቢመርህም ዋጠው እውነታው ይሄ ነው ጽንፈኛ አክራሪ እስላም ስለሆንክ ኢትዮጵያ ጠል ስለሆንክ ኦርቶዶክስ ጠል ስለሆንክ ሴማውያንን ስለምትጠላ የጊዜ ጉዳይ ነው የአረቦች ዘይት ያልቃል አረቦቹ ከነከተማቸው ይወድማሉ ይጣፋሉ ኢትዮጵያ ትኖራለች ታቦተ ጽዮንን ፍለጋ እጃቸውን ያስገቡነ እስራኤልም ቢሆኑ የጊዜው ጊዜ ይቆማሉ ይሄ ጦርነት ይሄ ሽፍቻ ይሄ ድቀቃ ዝም ብሎ የመጣ አይደለም ዛሬ ፕሮቴስታንቶቹን እንደ አሸና አፍልተው ኢትዮጵያ ላይ የከተቱት ታቦት ያስፈልግም ታቦት ምንድነው ምናምን የሚል ኢትዮጵያ የፈጠሩት እነሱ የሚፈልጉት ታቦት ስላለ ነው ታቦት የሚንቅ ትውልድ እንዲፈጠር ነው መንበረ ሰላማ ብለው መናፍቁን አባ ሰረቀ ብርሃንን ትግራይ ወስደው የሾሙት ታቦት ጠል ታቦቱን አንስቶ እንዲሰጣቸው ነው ታቦተ ጽዮን እንግዲህ የለችም አሁን እናንተ የምታስቡት ቦታ የለችም አለች የምትለይና የለችም ታቦተ ጽዮን አባቶች የሚሉት እንደዛ ነው ኢትዮጵያ ታቦተ ጽዮን አሁን እዛ አለች የምትሉት ቦታ የለች ደቡብ በሙሉ ታቦት እንዲጠላ አማራ ታቦት እንዲጠላ ትግሬዎች አሁን ወይ በጌታ ስም ማለት ጀምረዋል እነሱ አይቻለሁ የባንክ ብር ይገባልሃል እንትን እንደዚህ ይሆናል ስትወድ ቃየው ማለት ትግሬ ጴንጤ ሲሆን እግዚአብሔር ያሳያቸው አለ የትግሬ ፓስተር አይቼ በእውነት የትግሬ ፓስተር እንደ ብዙ አጣሁኝና ነው ወይ ሮሞቹን ካን በጣም ጥሩናል ይሁንላ ትርምስ ለምን እንደሆነ ይገባናል ይሁንላ ትርምስ ኦርቶዶክስ ላይ የተዘመተው ለምን እንደሆነ ይገባናል ዋናዋ ጠንቅ ታቦተ ጽዮናት ዋናዋ ኢትዮጵያን የምታስቀጠቅጠው ታቦተ ጽዮናት ለአዲሱ ቤተ መቅደስ መስሪያ ታቦተ ጽዮን ከኢትዮጵያ መሄድ አለባት ያለ ታቦት አይሆንም ያ ከሆነ የኢትዮጵያውያን ታቦት መጥላት አለባቸው ታቦት መስደብ አለባቸው ቤተክርስቲያን ማቃጠል አለባቸው ታቦት ማዋረድ አለባቸው እናቀዋለን ግድ የለም ይከሽፋል ይውላ ይጠፋል ይውላ ይጠፋል ይውላ በእውቀት እንነጋገር ይጠፋል ይውላ ይከሽፋል ይውላ ኢትዮጵያ ቃል ኪዳን ያላት ሀገር ናት አትጠፋም የኃይለ ማርያም ደሳለኝ የአብይ አህመድ የካህናት ጭፍጨፋ የዙቃል አባቶች ግድያ ዛሬ ስንቱ ዶዶላ ላይ ሞተ አንድ ቤተሰብ ካህን አጨፈጨፉ በዚህ አይቆምም አትጠፋም ኦርቶዶክስ ሆዳም ካህናት ሆዳም ጳጳሳት በመሾም ነውረኛ ጳጳሳት መርጦ በመሾም ወላድ ጳጳሳት መርጦ በመሾም ነውር ያላቸው ጳጳሳትን መርጦ በመሾም ሀገር ቤተክርስቲያን የማይወዱ አሳማ የሆኑ እንኳን ጾም ጸሎት የሚል ጽፈው የማያውቁ ሰዎችን በማምጣት ኦርቶዶክስን በማዋረድ አይቻልም ቆመን እንስቃለን እና አባ ሩፋኤል ኢትዮጵያን ቤተክርስቲያን አይጥሉም
የኦሮሞ ቤተክነት ኢትዮጵያ ቤተክርስቲያን አይጥልም። የትግራይ ቤተክነት የኢትዮጵያ ቤተክርስቲያን አይጥልም። የኢትዮጵያ ቤተክርስቲያን የቅዱሳን ምሽግ ናት ብሎ ነገር የለም። አማራን ያዝ፣ አማራ ጋር ያዝ፣ አማራን ያዝ። ኢትዮጵያ የምትድነው የምትወድቀውም አማራው ጋር ነው። ጨርሰናል። አማራው ጋር ነው። ጉልበትም ያለው አማራው ጋር ነው። ጥበብ ያለው አማራ ጋር ነው። እውቀት ያለው አማራ ነው። መገዳደር የሚችለው አማራ ብቻ ነው። በክላሽ ድሮን የታጠቀ ታንክ የታጠቀ ያርበደበደ አማራ ብቻ ነው። በርሙዳ ሆኖ ኮሎኔሎችን ጀነራሎችን በክላሽ እየደፋ ያለ አማራ ክልል ብቻ ነው። የኢትዮጵያ መከላከያ ሰራዊት የሚሟሟው አማራ ክልል ላይ ነው። በአማራ ገበሬ በአማራ ፋኖ እሳት ነው የሚሞተው። ኢትዮጵያን መከላከያ ሰራዊት ያቆመው የመሰረተው አማራ የኢትዮጵያ መከላከያ ሰራዊት ይበለዋል፣ ይቀረጥፈዋል። ይሄን ሴት ደፋሪ፣ ይሄንን ነውረኛ፣ ይሄንን ቤተ ክርስቲያን አቃጣይ፣ ይሄንን የአብነት ትምህርት ቤት ገዳይ፣ ይሄንን ሼኮችን ገዳይ፣ ይሄን መስጊድ አቃጣይ፣ ይሄን ገበሬ አራጅ፣ ይሄን ገበሬ ሰላቢ፣ ይሄንን ወጣት አርዶ የሚበላ የመከላከያ ሰራዊት ይበለዋል፣ ይበለዋል። አማራ ይበለዋል። መሳሪያውን ይቀበለዋል፣ ትጥቁን ይቀበለዋል። እመነኝ፣ ይቀበለዋል። እግዚአብሔር ከአማራ ጋር ነው። እግዚአብሔር ከአማራ ጋር ነው። ኃይሉ ከአማራ ጋር ነው። ጥበቡ ከአማራ ጋር ነው። ጉልበቱ ከአማራ ጋር ነው። እግዚአብሔር ከአማራ ጋር ነው። እመነኝ፣ እመነኝ። አማራ ሀቅ አለው። አማራ እውነት አለው። አማራ እውነት አለው። ቢመርህም ዋጠው። አማራ ያሸንፋል፣ ያለ ጥርጥር ያሸንፋል። አይንህ እያየ ጆሮህ እየሰማ አማራ ያሸንፋል፣ አማራ ያሸንፋል። ጎንደር ይበጣበጣል ብለህ ስትጠብቀው አንድ ይሆናል። ወሎ ይበጣበጣል ብለህ ስትጠብቀው አንድ ይሆናል። ሸዋ ይበጣበጣል ብለህ ስትለው አንድ ይሆናል። ጎጃም ይበጣበጣል ስትለው አንድ ይሆናል። ሰራዊት ይወጣዋል። ኢትዮጵያን የሚመራ ጦር ከአማራ ይፈልቃል፣ ከአማራ ይፈልቃል። አማራ ጀምር ጀምር ነበር ያልኩት እንጂ ከጀመረ በኋላ ያቅበታል፣ ይቋጨዋል። ስለደገፍከው ስላልደገፍከው አይደለም። አማራ በአማራ በኩል እግዚአብሔር ኢትዮጵያን ይታደጋታል። እግዚአብሔር በአማራ በኩል ኢትዮጵያን ይታደጋታል። የአማራን ኮተቶች ያጸዳል። የአማራን ኮተቶች ያስወግዳል። የአማራን ድካም በብርታት ይለውጣል። አማራ ንጹህ ነው። አማራ ሀገር ወዳድ ነው። አማራ ሀገር ወዳድ ነው። አማራ የሰው ፈላጊ አይደለም። አማራ በላቡ አዳሪ ነው። አማራ በልፋቱ አዳሪ ነው። አማራ በጉልበት አዳሪ ነው። እንደተዘመተበት ዘመቻ፣ እንደተሴረበት ሴራ፣ እንደተዋለበት ውሎ ቢሆን ኖሮ አማራ ጠፍቶ ነበር። አማራ ቃል ኪዳን አለው። አማራ አባቶቹ ጸሎተኞች ናቸው። አማራ አባቶቹ ሃይማኖተኞች ናቸው። አማራ ሴቱን ለማግባት ወንዱ የሚሰለፍበት ነው። ከአማራ ጋር ለመሆን፣ ከአማራ ጋር ለመቀመጥ፣ ከአማራ ስር ሆኖ ለመማር ሁሉም ይፈልገው። ሸውከኛል። አገሩን ወዳድ ነው። ሰው አክባሪ ነው። እንግዳ ተቀባይ ነው። አማራ አይከኖቹን ወዳጅ ነው። የአማራ ገበሬ፣ የአማራ ደሃ ገበሬ ድግስ ደግሶ እኮ ስትጠራው ሄዶ ለመብላት አይደለም የሚመጣው። እንደ ከተማ ሰው፣ እንደ ኦሮሞ፣ እንደ ትግሬ፣ እንደ ምናምን እንደ ምናምን ሄጄ ልብላ የሚል አይደለም። አማራ ስትሄድ፣ አማራ ጋር ስትሄድ የሄደ ነው የሚያውቀው። አማራ ጋር ስትሄድ ሰርግ ጠርተው ድግስ ጠርተው እኮ ሊጎለው ይችላል፣ ሊያንሰው ይችላል ብሎ በመሶብ እንጀራ፣ በማድጋ ጠላ፣ በድስት ወጥ ይዞ የሚሄድ ነው አማራ። አማራ ሊበላበት የሄደበት ድግስ ዶሮ ወጥ ሰርቶ በግ ሰርቶ ቅልጥም ይዞ የሚሄድ ነው። ሊያንስ ይችላል፣ ሊጎል ይችላል፣ ብዙ እንግዳ ሊመጣብህ ይችላል ብሎ አማራ የኔ እናት ልጆቹ ደደብ የሆኑ ልጆች ስለተፈጠሩ በነዛ ደደብ ልጆቹ የሚሰደብ አይደለም አማራ። አማራ አማራ ያስጉኛል። እዚህ እንትን ላይ የሚሰድቡኛል። አሁን ለምሳሌ እነዚህ አማሮች ናቸው የሚሰድቡኝ። ብዙዎቹ ዲቃ ላይ የሆኑ ናቸው። ከሌላ የመጡ ልቅምቃሚ ናቸው። አማራ ንጹህ አማራ አይናገረኝም። እኔ አይናገረኝም። የኮተታም የተዳቀለ ዲቃላ የብአዴን ርዝራዥ ከዚህ ከኦሮሞ ብልጽግና ጋር የተጋባ እሱ ነው የሚሰድበኝ። አሁን ሞጣ ቤት ገብቶ የሚሰድቡኝ ብአዴኖች በሙሉ ኮተታሞች ናቸው። ኮተታሞች ናቸው። አማራን የማያውቁ የአማራ እሴት የሌላቸው። አሁን ምን ይጠላል? በእናታቸው ምን ይጠላል? ዘመዴ ምኑ ይጠላል? እንዲ ተመልከቱ። ገና ነው በአምሳ ዓመቱ ቁልጭ ያለ እውነት ነው የሚናገረው። ምኑ ነው የሚጠላው? እኔ ኦሮሞ አይጠላኝም፣ ትግሬ አይጠላኝም። እውነቱን ነው የምናገር። አማራ ያሸንፋል። አሁን አማራን ነው መጠጋት። ያማል እንዲህ ስል ግንቦት ሰባቶች ያማቸዋል፣ ያማቸዋል። አሁን እነ መሳይ መኮንን እነ እንትናን ስናገር የሚጮኸው ዲቃላው አማራ ነው።
صرا اماراو صرا فانو صرا فانو እሱ ነው የሚጮህ እሱ ነው ዋይ ዋይ የሚለው እሱ ነው የሚሰድበኝ ግንቦ ሰባት ነው ዋይ ዋይ የሚለው ያ አማራ ስም ያዘ ጌታቸው አበበ ከበደ ምናምን የሚል ስም ያዘ አማራ ልጆቹ መውጣት አለባቸው ልጆቹ መነጋገር አለባቸው ይነስ የሚብዛ ማውን እየተነጋገሩ አዎ ኢትዮጵያ መዳኛዋ መጥፊያዋ አማራ እጅ ነው ይሄንን ወቅ ጦርነቱ 20 አመት ይፍጅ 30 አመት ይፍጅ ህዝብ ይጥቀቅ ህዝብ ይለቅ እንጂ በአማራ አሸናፊነት ነው የሚጠናቀቀው ወደድክም ጠላ አሁን እነሱ እየሰሩ ነው ልዩ ኃይል እያበጁ ነው መሳሪያ እያስገቡ ነው በኢትዮጵያ ስም ምናምን መሳሪያ ይዋጋል መሳሪያ ልብ አይሆንም ልብ አይሆንም ልብ አይሆንም ልብ ያለው ነው የሚያሸንፈው በክላሽ አናትህን የሚበጥስ እንደ ስናይፐር በክላሽ አፈር ከድሜ የሚያበላ ታንክ ይዘህ ሚለበልብህ ሺ ሆነ መታ አምስቶ ነው ሚነዳ አማራ ብቻ ነው አማራ ብቻ ነው ታንክ ይዞ የማይገጥም ታንክ ይዘህበት መተ የሚጨፈልቅ አማራ ብቻ ነው አማ ጸጋ ነዋ ጸጋ ነው ግማሹ ግንበኛ ነው ግማሹ ግንበኛ አሁን የትግራይ ሰዎች አብዛኛው ድንጋይ ስለሆነ ቦታው በግንብ በጣም የታወቁ ናቸው ቤታቸው የግንብ ነው አሰራሩ ጥበቡ ምናምን ዋሻ መፈልፈሉ ምናምን ምናምን በቃ የጸጋ ነው የዚህ ሙያ ስጦታል ፈታሽ ደግሞ ቦረና ስቴት ደግሞ ከብት አርቢ ነው በቃ አለ 2000 3000 ከብት አለው ያረባል ምን ይላል ጸጋው ነው ጸጋው አማራ ስርዓተ መንግስት ስነ መንግስት ስነ ጽሁፍ ስነ ቋንቋ የመሰረተ ሀገረ መንግስት ያቆመ ወታደር ከተማ የሰራ የፈጠረ ንግድን የጀመረ ከአረቦቹ ከህንዶቹ እኩል የሰራ ትውጠዋለህን ምን ታደርገዋለህ ምን ታደርገዋለህ እውነቱን ማወቅ እውነቱን መያዝ አማራ ሴቶቹን አይተህ የምትቀናበት ቤቱን አይተህ የምትቀናበት ለምን ይመስላችኋል የአማራ ቤት የሚቃጠል ለምን ይመስላችኋል ቤተ ክርስቲያን የሚቃጠለው ስለሚቀኑበት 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 አማራ የሚሰራው ቤተ መቅደስ ውስጡ ያማረ ነው ስዕሉ ያማረ ነው መጋረጃው ያማረ ነው ምንጣፉ ያማረ ነው ቅዳሱ ያማረ ነው ወንበሩ ያማረ ነው ካህናቶቹ ያማሩ ናቸው ልብሰ ተክህኖ ያማረ ነው ዝማሬው ያማረ ነው የምዕመናኑ ነጭ ልብስ የወንዶቹ ኩታ ያማረ ነው ቤተ መቅደሱ በዕጣን በሽቶ ያበደ ነው ደስ ይላል ስትገባ እና ይሄ ባዶ ቀፎ ምንም ነገር የሌለው ታሪክ የሌለው ቤተ ክርስቲያኑ ሲያይ ደሙ ይፈላል አረብ ያረደው ምዕራባውያን ያረዱት በራስ ገንዘብ በራስ አቅም ድሃው ጥልቅ እንጨት ሽጦ ጠላ ጠምቃ እንጀራ ጋግራ ከስራ ከም ተቀንሶ የመጣ ህንፃ ቤተ መቅደስ ሲያይ ደሙ ይፈላል ደሙ ይፈላል ይናደዳል ቤንዚን ይዞ እሳት ይዞ መጥቶ ይለቅበታል ይለቅበታል ቅንዓት ቤተ መቅደስን በዛ ማሳመር መስጊድን በዛ ማሳመር ሲገባ ቤት የሰው ቤተ ክርስቲያን ማቃጠል የሰው ቤተ ክርስቲያን መቅናት ትክክል አይደለም ትክክል አይደለም እቤቱ ቴሌቪዥን ይያለው ያማራ ቴሌቪዥን ያስቀነዋል እቤቱ ሶፋ ይያለው ያማራ ቴሌቪዥን የክርስቲያን ኦርቶዶክስ እንትን ያስቀነዋል ይሄ ነውር ነው ያማራ ሴቶች አለባበስ ያስቀነዋል ያማራ ሴቶች ሹሩባ ያስቀነዋል ያማራ ወንድ ግርማ ሞገስ ኩታው ወንዳ ወንድነቱ ድፍረቱ ያስቀነዋል የበታችነት ስሜት ይሰማዋል ይጫጫል ጫጩት ይሆናል ራሱን በራሱ እንደዚህ አድርጎ አንቆ ይገላል ይሄ ትክክል አይደል ይሄ ትክክል አይደል ስለዚህ ወደ እውነቱ ነው መምጣት መቻቻል ምናምን ምናምን ለባልና ሚስት ነው መከባበር ነው ኢትዮጵያ ውስጥ የሚያስፈልገው እሱን ደግሞ አማራ ቁጭ ብሎ እያስገደለ ልጆቹን እያስመጣ ዋይ ዋይ የሚልበት ዘመን አልቋል። ጥቁር ለብሶ ዋይ ዋይ የሚልበት ዘመን አልቋል። ትገሏል ይገልሃል። አለቀም ሌላ ነገር የለም። ሞተ ኖረ ምን ይጠቀማል? ቤቱ ቅርሱ ታሪኩ ሀገሩ እየፈረሰ ነው ያፈርሳል። ያለ ማድረግ ደግሞ ፍርሃትን መግደል ፍርሃትን መግደል ፍርሃትን መግደል መራቅ ከሴታ ሴት ሴት ማለት እኔ ሴትን መስደብ አይደለም ሴቶች ሩህሮች ናቸው ፈሪዎች ናቸው ወንድ የሆነ እንደ ሴቶች ማድል መሆን ያለበት ቆፍጣና መሪ ጨካኝ መሆን ያለበት ቡና ገበያ አደገኛ የሚል በዚህ ሰዓት አዲስ አበባ ተቀምጦ እሱ ቅዘናም ሽንታም ሀገር አሰዳቢ ነው የሀገር ሸክም ነው ሳንጃው ሰው በላ
جورجيس لا أميسو إنذا أرسنال مانشستر يميل سيتي بارسيلونا يميل إيه بورساتن كلاتنا كذي راك كذي كوتات راك النزي النزي هاجر فكر لي لاتو النزي دم قرو ما هاي يموت النزي من بست مقبات ما يشلو كوتات وشناتو ككوتات غراب رات كوتات باون ساعتي على وند مياسبو لراسو سايو لنگا تولدنو للجي للج لجي يمي قتلو تولد من اينا تاگروس تينوران نو ميلو اندي اينا تولدو چه دغمو عماران نو ميقلا قلوت فانون نو ميقلا قلوت لنگا ايتوبيا يمياسبو وند او مهد نو ميستو چم سيتو چم نگر واچو لو وندو چو للجو چاچو نگر واچو ليبيا هيد بلا چو زا ليبيا يميهدو ازا ميت ابقاو گداينو ኦሮሞቹ ቀድመው ዛናቸው ትግሬዎቹ ቀድመው ዛናቸው ደላሎቹ እነሱ ናቸው ከዚህ ተንከልክሎ ይሄድልሻል እዛ ሲደርስ ዘቅዝቀው ሰቅለው ይገርፉታል አለቀ ይጣበጥቡታል ያሳልፍልኛል ብለሽ ላክሽው ልጅ ከዚህ ቲክቶክ ላይ እነሞጣ እነማቤት ይሄዳችሁ ሞጣ አንድ ዘዴ ያለችው ሞጣ ውርድ ሲልበት ሰው ንርዳ አማሮችን ንርዳ እየተሰቃዩ ነው ንርዳ ይልና እዛ ይሸቀላል በ በእንትን ምክንያቱም ብሪጅስቶን ማለት አቀባባይ ትግሬ ናት አቀባባይ ትግሬ ናት ደላላ ናት እዛ ይሰሩባቸዋል ይሰሩባቸዋል እዛ ቁጭ አድርገው አይ የሚሰደደውን አው ተሰዶ ከሚያዋርድሽ ከሚያው እዛ ተምትማቅቅ ብረት እግር ውስጥ ከሚገባ እጅ ውስጥ ከሚገባ ወንድ ኮንክ ከደፈርክ በላስቲክ ተሻግረ ውቅያኖስ የመሻገር ወኔ ካለ ወኔ ካለ አጠገብ ሞትን ተጸይፈ ያለ ሰው የነጻነት አርበኞችን ነው መከላከል ጥለህ ነው መውደቅ ያደረዩ አውቀው ነው ሽባ ያረጉ አውቀው ነው ጫት ያቀርቡልህ አውቀው ነው መጠጥ ያቀርቡልህ አውቀው ነው ሴት ያቀርቡልህ አውቀው ነው አውቀው ነው ቲክቶክ አቀርበው በቲክቶኩ ይዘቱን አንተ ወንድኛ ዳሪ እንድትሆን እግር እንደውሻ የሴት እግር እንዲያይ እንዲከተል የሴት ዮሐና ሰውነት እንድታይ ያደረጉ ሃሞተቢስ መቅኔቢስ ሮጠህ ማታመልጥ ሽባ ጫታም ሐሺሻም ሲጋራም ያደረጉ አው ሆም ብለው ሃሞተቢስ ያደረጉ ለሀገር ደንታ እንዳይኖር ጆሮ ስለሀገር እንዳይሰማ ያደረጉ ለዚህ ነው